ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናሌ ቤተሰቦች ለእናንተ የሆነን የጸጋ አብራር ነኝ። ውድ ታዳሚያን ዛሬ ሰፋ አርጌ ወደ እናንተ በማደርሰው ተከታታይ ስራ ነው ማገኛችሁ ካንጋፋው ደራሲና መምህር ጋሽ ኃይለ መለኮት መዋል የልቦለድ ስራ ቆየት ያለ ነው። በ1970ዎቹ መጨረሻ ነው ለትመት የበቃውና ብዙ ነገሮች ያው ወደኋላ ሄድ ብሎ ማስተሳሰር ከጊዜው ጋር ማየት ይጠይቃል። ግን እጅግ በጣም ድንቅ የሆነ በኢትዮጵያ ልቦለድ እንግዲህ የረጅም ልቦለድ በተለይ ታሪክ ላይ ትልቅ ተጽዕኖ ካሳረፉ እና ስማቸው ከሚጠቀስ ደራሲያን አንዱ ናቸው ጋሽ ኃይለ መለኮት እና የእሳቸውን የወዲያ አይነሽ የተሰኘ እጅግ በጣም በጥሩ ሁኔታ እጅግ ሳቢ ተደርጎ የተጻፈ ድንቅ የረዥም ልቦለድ ነው ወደ እናንተ ማድረሰው። ጥሩ ጊዜ እንደሚሰጣችሁ ባለሙሉ እምነት ነኝ። ሀሳብ አስተያየት እንግዲህ በሰፊው ጠብቃለሁ። ውድ ታዳሚያን ስሜትን በላይክ በዲስላይክ መግለጽ እንደዚሁ ይመከራል። በተለይ ከወደዳችሁ ላይክ ማድረግ አይዘንጋ። ውድ ቤተሰቦች ክፍል አንድ የወዲያ አይነሽ ከጋሽ ኃይለ መለኮት መዋል እነሆ ለእናንተ ብያለሁ። ውድ ቤተሰቦች እኔ ጸጋ ያብራር ፊት ለፊት የነበረውን ንጹህ ግድግዳ በንዴት አፍጣ ተመለከተችው። በኋላና ባደረ ብስጭት የደረቁ ከንፈሮቿን በምላሷ ጫፍ አውዛቻቸው። ወደ ቀኝ መለስ አለችና ወይኔ ልጅት እኔን ያናደደኝ እኮ ብላ ዝም አለች። እኔና የውብነሽ ቀጥላ የምትናገረውን ለመስማት ጓጓን። እንደገና ደግሞ የግራ እጅ ጣቶቿን ተራ በተራ ካንቋቋሽ በኋላ ለምን ብዬ ሞልቷል እድሜ ለጉልበት የዚህ ቤት ብቻ ነው እንዴ ተሰርቶ የሚበላው ማለቷና እኛን ማዋረዷ ነው ብላ የታች ከንፈሯን የቀኝ ዳርቻ በላይና በታች ጥርሶቿ ማከል አስገብታ ነካከሰችው። አንቺ በገዛጅሽ እኮ ነው ይህን ሁሉ ጣጣ የምታመጪው አለች ውብነሽ ያን በፍርሃት የሰለለ ድምጿን ብላ ለማስተካከል እየሞከረች። እኮዬ እኮ ብትሆን ኖሮ እንዲህ ባላ አንገበገበኝ። እንዴት አንድ ጥላቢስ አውታታ ትዘንጥለኝ ብላ ራሷ ላይ ሸብ ያደረገችውን ጥቁር ሻሽ አጠበቀችው። የሻሹ ጥብቀት ወደ ፊቷ የሚወርደውን እንደሚገተው ይመስል የእናቴ ቀዳማ ጉንጭ ጎርፍ የቦረቦረው መረሪያ አፈር መሰለ። የውብነሽ ቀስ ብላ ከተነሳሽ በኋላ እናቴን ወደ ታች ያው ጋር እያየች መቼም ቢሆን ሰውን ከዚህ በላይ መደብደብና ማንገላታት ደግም አይደለም፣ በምላሷ ልክ ገርፈሻታል። አሁን እንዲህ ያስረቀረቀሽ እና ያስጨነቀሽ ለምን ተደፈርኩ ለምን መለሰችልኝ ብለሽ ነው ብላ በፍርሃት የበረገገ ፊቷን በደረቀ ፈገግታ አከሰመችው። አረ እንኳን ሄደችልኝ ገላገለኝ፣ እንኳንም መሀል አናቷን ብዬ የሰው ሰው ያልገደልኩ ከቤቱ ነው ከምሰሶ። እኔ እንደሆነ ወይ ከዛሬ ወይ ከነገ አንዷን ገልቶ አስመጣለሁ። እሷ ግን እግሯ እስኪነቃ ብትንከራተት ሲሳዩ የተተረፈረፈና እንደ ልብ ወጣ ገባ ተብሎ የሚጎረስበት እንደ ባሻ የራረና እንደ ተካበች ግፋው ሰንቤት ታገኛለች ማለት ዘበት ነው ብላ ከተካከዘች በኋላ ወደ መኝታ ቤት ገባች። የውብነሽ ደበደበቻት፣ ደሟን እንደ ዋስኪን ቆረቆር ፈነከተቻት። እንግዲህ ከዚህ አልፋ ስጋዋን ዘልዝላ ትሰቅለው ብላ ራሷን በተራ ጸጸት እየነቀነቀች ትልቁን የእንግዳ መቀበያ ክፍል በር ከፍታ ወጣች። ብቻዬን በመቅረቴ ንዴቱ ሁሉ የሚከመርብኝ ስለመሰለኝ ተነስቼ ቆምኩ። ዳልሰራ ማለት ታዘዝም ስትል ማሰናበት እንጂ ዱላን ምን አመጣው በማለት ቀደም ሲል በእናቴ ፊት ለመናገር የፈራሁትን ሐሳብ ለራሴ ተነፈስኩና ወደ መኝታ ቤቴ ገባሁ። አባቴ አማከለችን ከተጉለት ሲያመጣት እኔ ገና የአራተኛ ክፍል ተማሪ ነበርኩ። 8 ዓመት ሙሉ እምብዛም ጠባያ ሳይለወጥ ትልቅ ትንሹን እየታዘዘች የተሰጣትን ሁሉ ትሰራ እንደነበር ትዝ አለኝ። እሷም እንደኔው አባትና እናት እኔም እኮ ጊዜ ጥሉኝ ነው እንጂ ጨዋና የትልቅ ሰው ዘር ነኝ፣ ግን ምን ይሆናል የታባቷ እቺ አመዳ ምድል እያለች ታኩተመትም ነበር። አንዳንድ ጊዜማ ታግላ ከማትጥለው ሐሳብና ከማትፈጽመው ምኞት ጋር ትንቅንቅ ትጀምርና በተሸናፊነት ስትሰክን ከአይኖቿ የሚጎርፈው የእልህ እንባ እፎይታ ይሰጣት ነበር። ውስጧ የተዳፈነው ከንቱ ኩራት ብዙ ጊዜ አሰቃይቷታል። የአንቺ ነገር እኮ ይበቃኝ ብላታለች እናቴ።
አንድ ቀን ቀራሬ መሰለውና አፍልተሽ ካጠጣሽም በኋላ ቤተኛ ሁሉ መተኛቱንና ቤቱ ረጭ ማለቱን አይተሽ ማን አባቱ ይናገረኛል ብለሽ ቤቱን ከፍተሽ ደጅ ማደረሽን ከሰማውዲ ነው ብላ እስኪያንገሸግሻት ተቆጣቻት። ከ23 አመት የማይበልጣትና የቤታችን ሰራተኛ የነበረችው አማከለች ከሄደች ጥቂት ቀናት ቢያልፍም የእናቴን ንዴት ግን አልበረደም ነበር። ለመጣው ሰው ሁሉ ያማከለችን ክፋትና መጥፎነት አንድ ባንድ ዝርዝራ ተናገረና ወሬዋን ስትደመድም የሌላ የሌላውስ ግድ የለም እድሌ ነው እንጂ እኔ ከማን አንሳለሁ ተበለኝ እያለች የራሷን ክብር ከፍ በማድረግ ከምንም እንደማትደርስ ለማስረዳት ራሷን እንደ ገበሎ ስትነቀንቅ ሰነበተች። ባማከለች እግር ከከተማም ሆነ ከገጠር ሌላ የቤት ሰራተኛ ሳትተካ ድፍን ወር አለፈ። ምንም እንኳ ሁለቱ ቀሪ ሰራተኞች ወፍ ሳይንጫጫ እየተነሱ እስከው ድክት ቢሰሩም የሚሰራውን ሁሉ ለማጠናቀቅና ፋታ ለማግኘት ሳይችሉ ቀሩ። በኋላ ደርም እናቴ ቀስ በቀስ ንዴቷን ተወችና አረሳቻት። ችምችም ብለው በቅለው እንደ ደጋን ከጎበጡት ቅንድቦቹ ራስጌ ባለው ገላጣ ግንባሩ ላይ 3 ጨምደድ ያሉ መስመሮች ተጋድመዋል። ከቅንድቦቹ መገናኛ ላይና ከአይኖቹ ጣብቂያ መሃል እንደ ፍልፍል እንጨት ተቀርጾ የወጣ የሚመስሉ አፍንጫው ቀጥ እንዳለ ይወርድና በተደበለበለች ጫፍ ያልቃል። የአፍንጫው ቀዳዶች ከጥበታቸው የተነሳ የባቄላ ጥቁር ተር ይመስላሉ። ጣይም ያለው ጠባብ ሰልካካ ፊቱ ቀጠን ብሎ ወርዶ በቅርጽ እንቁላል አገጭ ይጨርሳል። ከዚያች ጫፍ ላይ ሲያወራና ነገር ሲያሰላስል ቁልቁል የሚልጋትና የሚያሻሻት አጠራ ያለች ጢም አለችው። ዘለግ ያለው ቁመቱ ሳይወፍርና ሳይቀጥን በመካከለኛ ሁኔታ የተገነባው አካሉም ቀልጣፋ አረማመድና እንቅስቃሴ ሰጥቶታል። ቀጠን ብላ እንደ መረዋ የምትሰማው ድምፁ በቤተሰብ አካባቢ ሲቆጣ ታስደነግጣለች። ሲጫወት ግን በተለይም ሲስቅ ለጆሮ ደስ ትላለች። አባቴ 10 ዓመት ያህል በወረዳ ፍርድ ቤት በዳኝነት ሰርቷል። የአውራጃው ፍርድ ቤት ዳኛ ከሆነ አሁን 4 ዓመቱ ነው። ከቀበና ወንዝና ከአካባቢው በሰውና በእንስሳ ጉልበት ተግዞ በመጣ ድንጋይ ከአምስት ክንድ በላይ የሆነ ግንብ ዙሪያውን የታጠረው ግቢያችን ከውጭ ልቅ ወደ ውስጥ ሲዘልቁ የስፋቱ መጠን ጎልቶ ይታያል። አባቴ በሰበብ አስባቡ ከአካባቢው ከተነቀሉ ድሆች ላይ የተገኘውን መሬት ከቢጤዎቹ ጋር ተካፍሎ በመያዙ የግቢያችን ስፋት የሶስትና የአራት ሰው ቦታ ድርሻ መጠን መሆኑ በጭፍን ያስታውቃል። ሰፊ ግቢ ገመና ከታች ነው። ሰርግ አለ፣ መከራ አለ፣ ድግስ አለ። ለሰማይ ቤት እስካሁኑ መሰረት ካልጣሉና ለኔ ቢጤው በስመ እግዚአብሔር ካላጎረሱና ካላለበሱ መንግስተ ሰማያት በዋዛ አትገኝም። እንደ እኔ ያለ ሰው ድንኳን መትከያና ዳስ መጣያ ቦታ ልመና አይሄድም፣ አታዩትም። አንዴ እንደነግር አዝማች እንደነቀኛ አዝማች ግቢ ብሎ ሰፋ ሰፋ ያሉ ግቢዎችን እየጠቀሰ የራሱን ለማሳነስ ይፈልጋል። የመኳንንትና የጨዋሊስ ሰፈር ነው በማለት አይገቡ ገብቼ በዚያ ጊዜ አቅሜ ይህን መሳይ ቤት የሰራሁት ከሰው እንዳላንስ ብዬ ነው ይላል ለማስመሰል። አዲስ አበባ ከቀበና ወንዝ ማዶ ከኮከበ ጽባሃ ትምህርት ቤት በስተቀኝ በኩል ትንሽ ራቅ ብሎ የሚገኘው ባለ አንድ ፎቅ መኖሪያ ቤታችን ከተሰራ ከ20 ጊዜ በላይ ደመራ ተተኩሷል። በየአመቱ ሐምሌና ነሐሴ እየተናደ በሚካብ ጥቋቁር የወንዝ ሽሙልሙል ድንጋይና በከፊል በሸክላ ግንብ የተከበበው አጥር ግቢ ከውጭ ልቅ ገብተው ሲመለከቱትና ሲጎበኙት ስሜትን ያምነሸንሻል። የአበቦቹና የአትክልቱ ውበት፣ የግራዋውና የብሳናው፣ የጉሎና የአጫጭር ጥንዶች ልምላሜ፣ የሳሩን ውበትና የልዩ ልዩ እጽዋት ቅጠሎች ረጋፊ ሳይውት ደስ ይላል። ያቆጠቆጡት የባህር ዛፍ ለጋ ቅርንጫፎች፣ በውስጥ የሚርመሰመሱት አዕዋፍ፣ ከነዚህ ሁሉ ተወጣጥቶ የሚገኘው ድንቅ የተፈጥሮ መዓዛ፣ በሰፊው አጸድ ውስጥ የሚነፍሰው ቀዝቃዛ አየር ሽቦታ መልካም የመንፈስ ጸጋ ነው። አትክልትና ንጽህና ለጤንነት ጥሩ ነው የሚለው አባቴ አትክልት ወዳድ በመሆኑ አንድ ዘበኛ ባልባሌ ምክንያት ተባሮ በምትኩ ሌላ ዘበኛ ሲቀጥር የሚነገረው ማስጠንቀቂያና አደራ ታያቸዋለህ፣ እነዚህን አትክልቶች እንደ ልጆቼ ነው የምወዳቸው፣ አደራ
በባለ ሳይሆን በስራ ቀን ኮት ያደረክ ውሃ በታጠጣቸው ማለፊያ ነው። አትክልት ሲሰባብርና ሲተናኮል የምታገኙን ታዲያ ለኔ ነገሬ የሚል ነበር። በየሳምንቱ ሁዱድ ከቀዳሴ መልስ የነጭ ወፍ ላባይ መሰለ ጋቢ ለብሶ እንደ ታቦት ሸኚ ቀስ ብሎ እየተራመደ ግቢውን መጎብኘት ልማዱ ነው። ያትክልቶቹን ጠቅላላ ሁኔታና ያዝ ከተመለከተ በኋላ ለዘበኛው አንድ አደራ ወይም ምክር ሳይሰጥ ወደ ቤት አይገባም። እኔም ለአትክልቶቹ የነበረኝ ጥበቃና ፍቅር በጣም ከፍ ያለ ነበር። ከፎቁ ስር የሚገኘው ሁለት ሰፋፊ ክፍል የእህል ቤትና የልዩ ልዩ ቆሽ ማከማቻ በመሆን ያገለግላል። የሀገር ቤት ሰዎችና ጭሰኞች ለደጅ ጥናትና ለምልጃ ሲመጡ ያርፉበታል። ሆኖም ወደዚያ እየወረዱ የሚተኙት እንግዶች የኑሮ ደረጃና አይነት የተለየ ነው። ከዋናው ቤት ትንሽ ፈንጠር ብሎ በስተደቡብ ምስራቅ ሲል የሚገኘው ትልቅ ማድ ቤት አርጅቶ ከዛገው ቆርቆሮ ጋር ሲታይ በሰደድ የጋየ የቆላ ውድማ ይመስላል። ከፎቁ ውስጥ አንድ ሰፊ የእንግዳ መቀበያ ክፍል አለ። የወላጆች የዩብነሽና የኔ መኝታ ክፍሎች ከእንግዳ መቀበያው ክፍል በስተደቡብ በኩል መደዳውን ሲገኙ፣ የወላጆች የመኝታ ክፍል በጣም ሰፊ በመሆኑ ራሱን የቻለ የእንግዳ ማስተናገጃ አለው። ከእንግዳ መቀበያው ክፍል ፊቱን ወደ ደቡብ ምዕራብ አዙሮ የሚቀመጥ ሰው የኔ መኝታ ቤትን ስትከፈትና ስትዘጋ በውስጧ የሚገኙትን እቃዎች ከሞላ ጎደል ሊያይ ይችላል። የቤቱ ጠቅላላ አሰራርና አቀማመጥ በምህንድስና ጥበብ ሳይሆን በዘልማድ አሰራር ዘዴ የተሰራ በመሆኑ የክፍሎቹ አቀማመጥ እስከዚህም ቅጥ የለው። ከእንግዳው መቀበያ ክፍል በስተሰሜን ስል በየዕለቱ የሚፈለጉ እቃዎች የሚከማቹበት ክፍል አለ። የቤት ሰራተኞች ማደሪያ በዚሁ ክፍል በኩል በጣውላ ረብራብ መሰላል ወደ ምድር ቤት ከተወረደ በኋላ ይገኛል። እቃ ለማድረስም ይሁን ለማምጣት በሚመላለሱበት ጊዜ ሁሉ ስለሚረመረም የደረጃው እንጨቶች ይንሳጠጣሉ። በቤት ውስጥ የሚገኙት ቁም ሳጥን፣ ራዲዮ፣ ትንቡኪ ወንበሮች እንዲሁም እያንዳንዱ የቤት እቃ የተገዛው ከአስር ዓመታት በፊት ነበር። ስለ እቃዎች ጥንካሬና ጥራት ወሬ በሚነሳበት ጊዜ አባቴ በጣም ብልህ የሆነ ፈረንሳይ ወዳጅ ነበረኝ። እሱ ታዲያ አንዲት ቀላል ክርክር ነበረችበት። ያችን እንደምንም ብዬ ስላስፈጸምኩለት እንደ ትልቅ ውለታ ቆጥሯት ሲኖር ወደ አገሩ ሲገባ በረካሽ ዋጋ ጥሎልኝ ሄደ ይላል። አባቴ ለራሱ ጥቅም ከሆነና ደስ ያለው ዕለት እጁን ከዘረጋ በጣም ለጋስ ነው። በቤት ውስጥ ለሚዘጋጅ ማንኛውም ድግስና ግብዣ ቤት ላፈራው ሲሳይ ሁሉ ሰው በልቶ ጠጥቶ የሚጠግብ አይመስለውም። አዲስ አበባ ውስጥ ከ15 ደጃፍ ቤቶች የማያንሱ የሚከራዩ ቤቶች አሰርቷል። ከየወለድ እግዱ ደግሞ ምንጊዜም ቢሆን በርከት ያለ ጥቅም አያጣም። ከአዲስ አበባ 100 ኪሎ ሜትር ያህል ርቆ በተለያዩ ቦታዎች ላይ የሚገኙት 6 ጋሻ መሬቶች አፍ ሞልቶ ደረት ነፍቶ የሚያናግር በየአመቱ ያስገኛሉ። ከነዚህ ሁሉ ከሚገኘው ገቢ ሌላ ደግሞ በጥሩ የኑሮ ደረጃችን መጠን የሚወጣው ወጪና ሌላ ጉዳይ ሁሉ እንደ ልብ ተቃንሶለት በየወሩ የሚያስመካ ቀሪ ይገኛል። ሌላውን የገቢ ምንጭ ግን ቤተሰብ አያውቅም። አንዳንድ ቀን የስሌት እርዳታ እንዳደርግ ስታዘዝ ሁኔታውን በግምት አውቅ ነበር። እናቴ በገቢውም ሆነ በወጪ ላይ አረረ መረረ ማለት መብት የሌላት ከመሆኑም በላይ በእንዲህ ያለው ጉዳይ ውስጥ ሴትና ልጅ እጃቸውን መስደድ የለባቸውም ስለምትባል ለምን መመጽወት ያህል እንጂ የመወሰን ድርሻ የላትም። የአባቴ ትልቁ በደልና ጭቆና ግን እንደ ልብ ተዝናንተና በቂ የሐሳብ ነጻነት አግኝተን ሐሳባችንን ሆነ ስሜታችንን እንደየዝንባሌያችን ማስረዳትና መግለጽ እንዳንችል ማድረጉ ነበር። ልጅ ከአዋቂ ፊት እኩል መናገርና መዘባረቅ የለበትም። የምን ቀደም ቀደም ነው? ማን ወልዶ ማን አሳደገው ሊባል ነው ይላል። የመናገር ነጻነት ስለማይሰጠን ሁላችንም እንፈራዋለን። እኔ በበኩሌ ግልጽ ስህተትም ቢሆን የአባቴን ትዕዛዞችና ሐሳቦች ሁሉ እሺ ብዬ መቀበልና መፈጸም እንጂ ለመቃወምና የመቃወሚያንም ምክንያት ሞክሬ አላውቅም። ማንም ሰው ቢሆን የኑሮና የእውቀት ደረጃው ከአባቴ በታች ሆኖ ስለ አንድ ጉዳይ ለማነጋገርና ለመጠየቅ ከመጣ ጎንበስ ቀና ብሎ በትህትና እጅ ካልነሳና ተገቢውን የአክብሮት ሰላምታ ካላቀረበ እንደ ጤነኛና እንደ ሙሉ ሰው አይገመትም። ከአባቴ ዘንድ የወንጀለኛ መቅጫና የፍትሐ ብሔር እንዲሁም የኦርቶዶክስ ተዋሕዶ ሃይማኖት መጽሐፍትን ለማስረዳት የማይችል ሰው ተማርኩ ሊል አይችልም። ገና በለጋነቴ
ጻለይ ሰናያት ተጠግቶኝና ጥጋብ አፍኖኝ ከደጀ ሰላሙ በረርኩ እንጂ ሁለት ዓመት ያልቀድሻለሁ ይላል በኩራት። ምን ጊዜም ቢሆን ጧት ድርሳን ሚካኤልና ውዳሴ ማርያም ደግሞ እጁ ላይ እንተፍተፍ ብሎ ፊቱን ሳይባብስ ከቤት አይወጣም። እለቱ ሰኞ ነበር። አባቴ እንደልማዱ ወፍ ሲንጫጫ ተነስቶ ድርሳኑን ሲደጋግም ከቆየ በኋላ ቡልኮን ደረቦ መጽሐፉን እንደያዘ ትምቡክዮ ላይ ተቀምጦ ቀሪ ጸሎቱን አድርሶ ቁርስ ይጣፋበቃል። የማለዳው ጻይ ብርሃን በስተምስራቅ በኩል ባለው መስኮት ገብቶ ቤቱን አርምቆታል። ሁለት ሰዓት ከሩብ ሆኗል። የግድግዳው ሰዓት ሽቅብ ተመለከተና የውብነሽ ሰዎች ዛሬ ምንነካችሁ መንጋቱንና መርፈዱን ረስታችሁታል መሰል ብሎ የውጭ ጥሪ ያህል ጮክ ብሎ ተናገረ። የምኝታ ቤት የበር ሳይበዛ ለቀቅ ብላ በመከፈቷ ወንበር ላይ እንደተቀመጥኩ የሚያደርገውን ሁሉ ማየት ይችል ነበር። ከምኝታ ቤቴ ወደ እንግዳ መቀበያው ክፍል ስገባ እናቴ የውብነሽን አስከትላ በቃ ቤት በር በኩል ከተፋለች። የአባቴ ማለዳ መል መጠነኛ ቁጣ በማስከተሏ ምን ነው በይ ነውርም አይደል እንዴ ዛሬስ ደግሞ በየብዬ ለጣራ ሌላው ሲሁን በጅ እንዴት አንዲት ስኒ ቡና ልከልከል ብሎ እናቴን ከግር እስከ ራሷ በቁጣ ይናያት። እናቴም ያባቴ ድንገተኛ ቁጣ ምን እንደምታስከትል ስለምታውቅ እንዴቱን ለማስታገስ ያል ፈገግቷን አሳየች። አሁን መምጣቴ ነው አድርሻለሁ ብላ በዚያሽ ቀጠን ባለሽ ደርባባ ድምጿ መለሰችለት። የገዛ ሐሳቡን ለመመርመር ያህል አንድ አፍታ ዝም አለና ዛሬም አንቺው ነሽ እንዴ ቡና መታፈው? አንዷን ስጡኝ ብዬ ከሀገር ቤት እስካስመጣ ድረስ ለጊዜው አስፈልግና ቀጠሪ ብዬ አልነገርኩሽም እንዴ ብሎ የደረሰባት እንደካም በማመዛዘን አዘኔታን በሚቸር ሁኔታ ተመለከታት። እስከዚያውስ ቢሆን ይሄን ቀላል ቀላሉን ማን ይሰራልኛል ብለህ ነው? ገረዶቹ እንደው የልብ ያደርሱ ለቤት ንብረቱ እኔ ነኝ ምሰሷ ብላ ንግግሯን ሳጨርስ አንዷ ሰራተኛ ባለጆሮ ስኒዎችና በመታመር የባህር ማዶ ነጭ ሸክላ ጀበና ቡና ይዛ ከቻለች። እናቴ የሌሎቹን ድካም ለማምከን እንጂ የፈሰሰ እንደማታቀና አውቃለሁ። የመጣውን የቡና ቃ የውብነሽ ፈጠን ብላ ስለተቀበለቻት ወዲያው ተመለሰች። የውብነሽ ቡናውን እስከምትቀዳ እናቴም በበኩሏ ቁርስ ይዛ ደረሰች። አባቴ ምን ጊዜም ቢሆን ሰራተኞች ምንም ነገር እንዲያቀርቡለት እንዲሰጡት ስለማይፈልግ እነርሱን ከሩቁ ነው እነ ውሃ እርሙ ጠረናቸው እኮ አያደርስም እያለ በኩራት ይጠየፋቸዋል። ከቡናና ከቁርስ በኋላ ወደ አውራጃ ፍርድ ቤት ለመሄድ ሲነሳ የቆዳ ኮረጆውን ተሸክሞ የሚሸኘውን ዘበኛ ተጣርቶ ገባ። በግራ እጁ ባርኔጣውን ይዞ ወደ በሩ ሲራመድ እንግዲህ በእኔ በኩል ገረድ አስፈልጌ ለማምጣት አልችልም፣ አንቺው ራስሽ አፈላልግሽ ቅጠሪ አለዚያ እንዲሆነሽ አዘልቂው ብሎ ወጣ። ልዩ ልዩ ጠባይና ፍላጎት ያላቸው ወንድና ሴት እንግዶች በየጊዜው ወደ ቤታችን ይመጣሉ። ከነሱ መካከል ወይዘሮ ይብዳር ተፈራ የሟቹ የሻምበል ባሻ ማራ ባለቤት ከባለቤታቸው ሞት ወዲህ ለትንሹም ለትልቁም ነገር እከሌ አጠቃኝ፣ እከሌ ዛተብኝ፣ እገሊት ባሽሙር ሰደበችኝ ያሉ ቢያንስ በሳምንት ሁለት ጊዜ ያህል ይመጡ ነበር። ስላጋጠማቸው ጉዳይ ሁሉ ጨምረው ጨማምረው ቢያወሩም ከከንፈር መጠጥ አልፎ ሌላ እርዳታ የሚያደርግላቸው ግን አልነበረም። ሆኖም እኔ እንኳን ባልኖር ትላለች እናቴ፣ ከቅራሪው ከፍርፋሪው አትከልክሏቸው ማንም ብሎ የመጡ ይመስላችኋል እያለች ለሰራተኞች አደራ ትነግር ነበር። ወይዘሮ የውብ ዳር ተቀምጠው እንኳን ረጅም ቁመታቸው የአጭር ሰው ቁመት ሊያህል ምንም ያህል አልቀረውም። በቀዩ ፊታቸው ላይ የሚታየው ማዲያት አዲስ ሸማ ላይ የፈሰሰ የጥቀርሻ ንጣቢ ይመስላል። የውበታቸው ለዛ ከተገፈፈ ውሎ አድሯል። ቀጠን ቀጠን ብለው የረዘሙት የላይ ፊት ጥርሶቻቸው በጥቅምት ውርጭ የዛገ ካራ ይመስላሉ። መጠጥ በጣም ከመወደዳቸው የተነሳ የእኛ ቤት ሰራተኞች እንኳ መጡ ደግሞ እነዚህ የመጠንሰሻ እንስራ የሆኑ ሴትዮ መጥኔቴ ስንት አለ በየቤቱ ይላሉ።
ያማከለችን ሜድ ከሰሙ ሰነባብቷል። እንዴት ያለሽ ገረዳ አመጣሎታለሁ ጥፍፍ ያለች ሰው ቀና ብላ ማታይ ታማኝ አቤት ወዴት ብላ መታደር ችግረኛ እኛ ሰፈር ከመጣሽ ገና አሁን አንድ ወር አለፈ እስከዛሬም ያላመጣት ሁኔታዋን ሁሉ እስካጣራብዬ ነው እያሉ ከሶስት አራት ጊዜ በላይ እየፎከሩ ሄዷል። አንዳንድ ጊዜማ በንግግራቸው ውስጥ አይርግጠኝነት ስለሚሰማቸው ድምጻቸው ወፈር አድርገው በመናገር መጠጥባበላሽው ፊታቸው ላይ የቆረፈደ ቆዳ የመሰለ ፈገግታ ያሳያሉ። አማከለሽ ከደሽ ድፍን ወራ አለፈ። ቀኑ እሁድ ከቀኑ 4 ሰዓት ተኩል ነበር። አባቴ ከቤታችን ጓሮ በስተደቡብ በኩል ባለው ያትክልት ስፍራ ውስጥ አንዲት ታጣፊ የሸራ ወንበር ላይ በሁለት የኮክ ዛፎች መካከል ተቀምጦ ለብ ያለውን የረፋድ አየር እየማገ መጽሐፍ ያነባል። ከነጭ ብልኮ ጋር ሲታይ ከእብነበረድ የተሰራ በአትክልት ስፍራ ውስጥ እየተተከለ ያረገ የሰው ነጭ አውልት ይመስላል። የአባቴ ረዘም ላለ ጊዜ እዚያ መቀመጥ በቤት ውስጥ ለነበር ነው እንደ ልብ የማውራት ነፃነት ስለሰጠን የሚረባና የማይረባውም ስናወራና ስናካካረፈድን በመሃሉ ፍሬ ብሶሪ ስለሰለችን ወደ ምኝታ ክፍል ይገባው። በመስኮት በኩል ያጥር ግቢውን ሰሚናይ አካባቢ ትልቁ የግቢያችን ያጥር በር ማየት ይቻላል። መስኮቱም ወለል አድርጌ ከፈትኩ። በኋላ ነጩን ሱስ መጋረጃ ወደ ግራና ቀኝ ሰበሰብኩት። የእንጨት ወንበሬን መስኮቱ አጠገብ አስጠግቼ ደጅ ደጁን እያየሁ ተቀመጥኩ። ቀርቡንም ሩቁንም አሽቆልቁዬና አሻገሬ ተመለከትኩ። ያጥር ግቢያችን አንደኛው ክፋይ መዝጊያ በዝግታ ተከፈተ። ወይዘሮ የውብዳር ባዘቶ የመሰለ ነጭ ሻሽ አስረው ዞትር ከእጃቸው የማይለዩአትን ቆሸሽ ያለች ቀይ መሐረብ በግራ እጃቸው ይዘው እርዝማኑ ያህል ላመል ያክል ከቁርጭምጭሚታቸው በላይ ከፍ ያለችውን የጭቃ ጫማ አድርገው ቢጫ ጥለት ያለው ቀሚስና ኩታ ለብሰው ገቡ። ከኋላቸው አንዲት አቀርቀራ የምትራመድ ከወደ ቁመቷ ዘለግ ያለች ቀጭን ከሴት ልጅ እግር በግርጌ አዳፋ ነጠላ የተጠቀለለ ጓዝ በንብር ቢጣዋ ይዛም ገባች። ያቺ ግድ የለም እሜትዬ ሰው ቀና ብላ ማታይ ባለማ ያመጣሉታለሁ እያሉ በስሟ ጠላ ሲጠጡና ወደ ቤታቸውም ሲሄዱ ምናምን ሲያስቋጥሩባት የነበረችው ሰራተኛ ይቺ መሆኗ ወዲያው ገባኝ። ምንጊዜም ቢሆን ወይዘሮ የውብዳር ሲመጡ ደስ አይለኝም ነበር። ፀሐይ ሳትገር የመጡ ጀንበር የምዕራቡን አድማስ ስትስምና አንዳንድ ቀንም ላይም ላይን ሲዝ ዘንድሮ እንደው ያለው የሌለው አይሉም ጨርቁ ነጣ ነጣ ካለ በል በለው ነው ለጠላትና ለምቀኛ ደስ አይበሉ ብለው እስኪነሱ ድረስ አሰልቺ አሜታቸውና የማይረባ ወሬያቸው ማባር የለውም። ወይዘሮ የውብዳር የትልቁን ቤት ደረጃ ትምድም እያደረጉ ወጥተው የእንግዳ መቀበያው ክፍል በር ከፍተው ሲገቡ በሩ ተንሳጠጠ። አብራ የመጣችው ሴት ግን ባዶ እግሯን ስለነበረች ኮቱ ያልተሰማም። እናቴ እንዲያረማመዱ ድምፅ የማይሰማው ሰው ጥላ ቢስ ከውካዋ ትለዋለች። ከእናቴ ጋር ሰላምታ ሲለዋወጡ የወይዘሮ የውብዳር ድምፅ ጎላ ብሎ ተሰማ። የመኝታ ክፍሌ በር በመግዘጋቱ አየር ተሸክሞ የሚያመጣው ድምፃቸውን እንጂ የእነርሱን አካል እንቅስቃሴ ማየት አልቻልኩም። እንዴት ያለች ባለሙያ ጨዋ ልጅ መሰለቻችሁ አሉ ወይዘሮ የውብዳር ውስጣዊ ፍላጎታቸውን ለማስረዳት ድምጻቸው በእያንዳንዱ ተለጣጣቂ ቃል ሽቅ ብየናረ። እንዳላችኋትና እንዳዘዛችኋት ሆና የምታድር ዘመድና ወገን የሌላት ናት ብለው ዝም አሉ። እናቴ ቀጠን ባለች ድምፅ እዝገና ዛሬ በነፍስ ደረሱልኝ፣ እኔም እጇ ጠፈፍ ያለ ባለሙያ ወዳለሁ። በዚህ ላይ ደግሞ ከጠይም ሰው ጋር ኮኮቤ ግቡቡ ነው። ከሁሉም የምጠላው የእጅ አመል ያለበትን ሰው ነው። ካለ ነገሬ ልክስክሱ አልወድ ብላ ከዝምታቸው ተጋራች። ከወዲያም ከወዲህም ዝምታ ሆነ። አልፎ አልፎ ግን የመቀመጫው ስር ሽቦ ጢሽ ጣሽ ጢሽ ሲል ይሰማ ነበር። የወይዘሮ የውብዳርን ወሬና ሐሜት እየሰማው ከመበሳጨት ይልቅ ዞር ዞር ብዬ መመለስ የሚሻል ስለመሰለኝ ወደ እንግዳ መቀበያ ክፍል ዘለኩ። እናቴና ወይዘሮ የውብዳር ፊት ለፊት ተቀምጠው ነበር። የውብነሽ በአካባቢውም አልነበረች። ያመጧት አዲስ ሰራተኛ ምን እንደምትመስልና የት ቦታ እንደተቀመጠች ልብ ብዬ ሳላይ ውልቅ አልኩ።
ተመልሼ ወደ ቤት ስገባ 11 ሰዓት ሆኖ ስለነበር ወይዘሮ ዮብዳር ዛሬም እንደቀድሞአቸው ያን ያህል ይቆያሉ ብዬ አልገመትኩም ነበር። ሆኖም እንደግምት ያልሆነም አንድ ጊዜ ማቹ ባለቤታቸው በላያቸው ላይ ሌላ የጎረቤት ሴት የሚስት ያህል ወደው ስለነበር ወይዘሮ ዮብዳር ጣውንታቸውን እንዴት እንደደበደቧትና እንዳጠቋት በሞቀ ጉራና አልፎ አልፎም ሐሰት ባደፈጠፈጠው ፈገግታ ወሬያቸውን ሲጠርቁ ደረስኩ። ደግነቱ መሄጃቸው በመድረሱ በብርጭቆ ውስጥ የቀረቻቸው ከግማሽ በላይ የምትሆን ጠላ በአንድ ትንፋሽ ሸመጠጧት። አፋቸው በግራ እጅ መዳፋቸው ጠርገው በዚያሽ በቆሻሻ ማህረባቸው ደገሟት። ከዚያም እናቴን ትክ ብለው እያዩ እሜትዬ እንግዲህ ልሂድ፣ ደህና አደሩ፣ እኔም ብቅ እያልኩ ጠይቃችኋለሁ፣ ፊት የሚሉ ነገር እንዳታሳዩት። ለገረድ ፊት ማሳየትና መሳቅ ደግም አይደል፣ ነባር ገረድ ደግሞ አጋላጭ ነው። ከእንደዚያ ከኮሽኳሻና መናጢ ጋር እየዋለች እንዳትማግጥና ቂጥ እንዳይገጥሙ ይቆጧት አሉ። የሴትዮዋ እስከዚያ ድረስ መቆየት በጣም አናዶኝ ስለነበር እነሱ ወዳሉበት ስገባ ማንንም ሰላም አላልኩም። ወይዘሮ ዮብዳር የሻሻቸውን ሁኔታ በእጃቸው ደባብሰው ካረጋገጡ በኋላ ትንሽ ራቅ ብላ መጽሐፍ የምታገላብጠው የውብነሽን አሻግረው እየተመለከቱ አንቺ ልጅ እስኪ ሮጥ በይና ያችን የዛሬቱን ገረድ ጥሪልኝ በማለት በትንሽ የመጠጥ ኃይል በተገፋ ስሜት ጮክ ብሎ ተናገሩ። የውብነሽ መጽሐፏን እንደያዘች በእቃ ቤት በኩል ወደ ማድ ቤት በሚያስኬደው መንገድ አዲሲቱን ሰራተኛ ለመጥራት ሄደች። የሴትዮዋ ቆሞ ወሬ መቀጠል እናቴን ቀር ስላሰኛት እሷም ተነስታ ቆመች። ሌላው ቀርቶ የሴትዮዋን ፊት ማየት እንኳ ስላስጠላኝ አንድ ኪሴ ውስጥ የሰነበተ ደብዳቤ አውጥቼ ማንበብ ጀምሩ። የውብነሽና ሰራተኛይቱ ተከታትለው ገቡ። እህቴ በወይዘሮ የውብዳር ላይ የነበራትን ጥላቻ በሚገልጽ ቀጭን ሰላላ ድምፅ ይቺው መጣች፣ ቀድም ነግሯት የለም እንዴ? አሁን ደግሞ ምን ቀረ ብላ ወደ መቀመጫዋ ተመለሰች። አልመለሱላት። የማስጠንቀቅ ሁኔታ በሚገልጽ አነጋገር የመጀመሪያውን ቢሆን ገና እዚህ ሳልመጣ ነግሬሻለሁ። ቤቱ የትልቅ ሰው ቤት ነው፣ የደጋጎች የለጋሶች ቤት ነው። ሲሳዩ እንደው እንደምታዩት ሞልቶ ተርፏል። ሪቁ የሻገተበት ቤት ነው። የሚሉሽን ሁሉ እየሰራሽና እየታዘሽ መኖር ነው። እዚህ ቤት ካሉት ገረዶች ጋር እንዳትገጥም። አንቺ ማየትና መስማት ያለብሽ እሜትዬንና ጌቶችን ብቻ ነው። ልጆቻቸው እንደው ይኸው እንደምታያቸው ትላልቆች ናቸው። በይ እንግዲህ ነቃ ነቃ በይ ብለው ያስፈራሯትና ያሽቆጠቆጧት መሆናቸውን ለመግለጽ ፊታቸውን ከሰከሱ፣ እናቴ ግን ረረዬ የባለዘበው ድምፅ እስኪ ምን አለበት ልብስሽን እጠቢው ብለው እንኳን የሳሙና ሙርሟሪ ጣል ቢያረጉላት አለች። የሰራተኛይቱን መቆሸሽ በተጸየፈ አይን እያየች ወይዘሮ ዮብዳርም ከእንግዲህ እድሜ ለእኔ ትበል ቀሎ ይወጣላት ነው። እናንተ እንደው እንኳን ለራሳችሁ ቤተሰቡና ላላፊ ለአግዳሚውን ትተርፋላችሁ። ዋናው ነገር አመል ነው። አመል ያላት አገልጋይ ከመቤቷ እኩል ትቀባል ችሉ ነበር ወይዘሮ ሸዋረገድ ሞገሴ ብለው የድግስ ጠላና ፍርፋሪ በጉጉት እንደሚጠብቅ ለማኝ አይኖቻቸውን በባዶ ብርጭቆ ዙሪያ ተንቋለሉ። የውብነሽ በእናቴ የአይን ጠቅሻ ትእዛዝ ሞላችላቸውና እንደገና አቀማመጣቸውን አመቻቹ። አሁንም እንግዳይቱን ሰራተኛ በሚገባ ትኩር ብዬ ሳላያት ተመልሳ ወደ ማድ ቤት ወረደች። ሰዎች እናቴን ሲያሞጋግሷትና ባለሙያ ሴት ወይዘሮ ናቸው ሲሏት ደስ እንደሚላት የሚያውቁት ወይዘሮ ዮብዳር ተጨማሪ መጠጥ ለማስቀዳት ወይም ከየጥራጥሬው ለማስቋጠር ሲፈልጉ የተለመደ ሙገሳና ውዳሴያቸውን ይጀምራሉ። ከልጅነቴ ጀምሮ የማያውቁኝ ይመስል እኔንም እናቴንም በአንድ ጊዜ ለማስደሰት እንዲያው እኮ የዚህ የጌታነ መልክ እየዋል እያደረ ይወጣ ጀመር በማለት ጀመሩ። የአፍንጫው ስልክክ እያለ መምጣት፣ የፀጉሩ መሸምሸምና የግንባሩ መቅጠም በአካል ጌቶች ሆነ። የእርሶን የእመቴን ፀጉርማ ቢይዝ ኖሮ ኧረ ተውኝ፣ ከምኑም ከምኑም ደስ የሚሉኝ ደግሞ ክርክም ያሉት ነጫጭ ጥርሶቹ ናቸው። ለዛ ነሽ አሳሳቅንሽ ትልቁን ልጅዎን እኮ ነው የመሰለው አሉና ስለ እኔ መልክ ሁኔታ የሰጡትን አስተያየት ተቀባይነት እንዲያገኝላቸው ራሳቸውን ለመርዳት ረዣዥም ብልስ ጥርሶቻቸው
ውሃ በበላት ነጠላቸው ሸፈነው ከት ብሎ ሳቁ። እንደሳቸው አገላለጽ አንድ ቀን አባቴን ሌላ ቀን ወንድሜን እንደምመስል ስለሚነገር እኔ ከአባቴና ከወንድሜ ተውጣጣ የመልክ ቅርጽ እንዳለኝን ይስማኛል። ተልቁ ልጅ ግርማህን ያወጣው በእኔ በእናቱ ነው። ጸጉር ብትሉ ደም ግባት ብትሉ የዚህኛው የግንባሩ ጠበብ ማለትና የቁመቱ ነገር እንዳጎትየው ነው። ይሄ እንዲያው የደስደስ ስለያለው ያው ሁሉ ይወዱሃል እንጂ ብላ ንግግሯን ሳጨርስ ወይዘሮ ይብዳር ካፏ ቀልብ አድርገው ለወንድ ልጅ ከዚህ ወዲያ ምን ሊሆነው የጫዋ ልጅ በጥለው ይለያል ብለው የናቴን አስተያየት ቀምተው ለመደሙ። እኔ ታዳ ከናቴ ቀይዳማ ፊት ደበብ ያለው ፊቴ ቀይ መካከለኛ ቁመቴ መለሎ ስሱን ከንፈሬን ሞንዳላ ያሉ እየጨማምሩ ሲያሰማምሩኝ ሀፍረት ይስማኝ ነበር። እነምዬ ቤት የሚሸተት ነገር አይጠፋም ብዬ ነው የመጣሁት ብለው በሚመጡበት ቀን ወይ ከጉሹ ወይ ከቁራሹ አያጡም። በአባቴ ፊት ወሬያቸው ሁሉ ባጭሩ ስለሚቀጭ ከጌቶች ጋር ጨዋታ አፍን ክርክም ማርጎ ነው ይላሉ። ያንን ከናቴ ጋር ቶርቶ የቆረፈደ ወሬያቸው አባቴ ፊት ሲቀጥሉ እንዳጋጣሚ እኔ ወይ የውብነሽ በፊታቸው ካለፍን በድንጋጤ ክዊሉና ነፍስ እንዳዋከባት ጧፍ ልትጠፍ የተቃረበች ወሬያቸው ነፍስ እንድትዘራ እንደገና ስለኔ መልካም ወሬ ይቋጥራሉ። አባቴ ግን ባሉት በተቃራኒ ከተከሻው ሰፋ ብሎ ካፍንጫው ቀጥ ማለቱና ወረሩ ሟቹን ወንድሜን ይመስላል። ሟቹ ታዲያ አይኑ ጎላ ጎላ ያለ ነበር። ይሄ ቀንድብ ነዶ ብቻ ነው። ቁመቱ ግን ያምልከኛ ነበር። ወንድነትና ሱሪ ታዲያ የትም የትም አልነበረችም። ይሄና ያ ምንና ምን አገናኝቷቸው ብሎ ስለኔ መልክ የሰጡትን አስተያየት ባጭሩ ሲቀጨው ውሸቱ እንደተጋለጠበት ቀጣፊ ኩም ይላሉ። እናቴ ዘወትር እስከ አጥሩ በር ስለምትሸኛቸው አብራ ወጣች። አንድ እጅ የምፈራው ነገር ከሊናዬ ውስጥ ተፍቆ የተወገደልኝ ያህል ደስ አለኝ። እናቴ ለምን እንደምትወዳቸው ስትናገር ይህ የቆጤ ማጡን ሲቀበጣጥሩ ደስ ይሉኛል። ስራ የሌለ ቀን ቀን ያማሹኛል። ታዲያ ያሉትን ቢሉ አላም ናቸው ትላለች። አባቴ መኝታ ቤት ውስጥ ሆኖ ሲያነብ የቃላቱ ፍሬ ነገር ሳይሆን ድምፁ ብቻ ይሰማል። ከጥቂት ደቂቃዎች በኋላ የእናቴ ድምፅ ከወደ ዕቃ ቤት በመሰማቱ የውብነሽ ተነስታ ሄደች። እኔም እጅ ጋደም አልኩ። አንድ መም ያህል ደህና እንቅልፍ ከወሰደኝ በኋላ ስነሳ ከምሽቱ አንድ ሰዓት አለፍ ብሏል። አይኔን እያሻሸው ወደ እንግዳ መቀበያው ክፍል ስገባ የክፍሉ አየር ለብ ብሏል። እናቴ አንድ አገልግል ሙሉ ጥጥ አቅርባ ትፈለቀቃለች። አልፎ አልፎ ወለሉ ላይ ጥፍጥሬ ይታያል። የውብነሽ ከጎኗ ተቀምጣ ሰማያዊ ጨርቅ ስትዘመዝም ድሪቶ የሚጥፍ ድሃ ትመስላለች። ከቤቱ መሃል ትንሽ ራቅ ብሎ ዕቃ ቤቱ በር አጠገብ በትልቅ የብረት ምድጃ ላይ አንድ ቀበሌ ከሰልፍም ተንተርክኳል። ከእናቴ ጎን እጄ እንደተቀመጥኩ ጀምሮት የነበረው ኑሪ እንደገና ቀጠሉ። አደራሽ ልጅ አለች እናቴ በአይኖቿ ከወደ ዕቃ ቤት በኩል የሚመጣ ሰው እየተጠባበቀች። ከእንግዲህ ከሰላቢ ገረዶቻችን ጋር እንዳትገናኝና ክፉ ክፉን እየነገሩ እንዳያበላሹብን ምከሪያት። ያችም ራሴ ሊያወጣችው እንክንክ ስላልናት ነው ብላ ከመጨረሷ አዲሷ ሰራተኛ አነስ ያለች የቡና ብረት ምጣድና ጀበና ከነማይቱቱ ይዛ መጣች። ዕቃውን አስቀምጣ እንደገና ተመልሰ ሄደች። ማታ ማታ እጅግም እንግዳ በማይኖርበት ጊዜ እንግዳ መቀበያ ክፍል ውስጥ ቡና ማፍላት የተለመደ ነው። እንደገና ደግሞ ስኒ በረከቡትና በትልቅ ነጭ ማንቆርቆሪያ ውሃ ይዛ መጣች። እጆቿን የኋሊት ወስዳ ከመዝጊያው ላይ ለጠፍ ብላ ቆመች። የቆመችበትን ምክንያት ያወቀችው እናቴ የውብነሽ እስኪ ሂጂ ከዚያ ካሮጌ አገልግል ቡና ስጫት ብላ አዘዘች። ትንሿን የአረቄ መርፌ ከጥልፏ ጨርቅ ላይ ሰከታ አስቀመጠችና ወደ ዕቃ ቤት ገባች። የቀኝ እግሬን ከግራ እግሬ ላይ ደርቤው ስለነበር የተንጠለጠለው እግሬ ወደፊትና ወደ ኋላ እያወዛወስኩ እመለከተዋለሁ። የውብነሽ ቡናውን ይዛ ከተመለሰች በኋላ ሌሎቹ ሴቶች ከወዲያ ወዲህ ይንጎዳጎዳሉ። ሰራተኛይቱ ቡናውን በውሃ እየፈተገች ታጥብና እጣቢውን አረንጓዴው ጎድጓዳ ሳህን ውስጥ ትደፋለች። ብረት ምጣዱን ጥዳ መቁላት ጀመረች። ቡናውን ከወዲያ ወዲህ ስታምስ የመቁላይቱና የብረት ምጣዱ ግጭት በክፍሉ ውስጥ መጠነኛ ጉላት ያለው ድምፅ አሰማ።
ሰራተኛይቱ አጭር ዱካ ላይ ተቀምጣ ፊቷን ወደ መስራቅ አዙራለች። ከሚቆላው ቡና ላይ የሚወጣው ሙዝ ጢስ ከክፍሉ አየር ጋር ተቀላቅሎ ከወዲያ ወዲህ ሲርመሰምስ ቤቱን ጭጋግ የለበሰ ሜዳ አስመስሎታል። የውብነሽ መለስ ብላ ጥልፏን ቀጠለች። የኔ ሐሳብ ግን ከሁለቱ መሃል ተነጥሎ በመሄድ አይኖች የሚመለከቱትና የሚከታተሉት አዲሷን ሰራተኛና ባጠቃላይ አኳኗን ነበር። እናቴና አጎቴ ስለምን ጉዳይ እንደሚያወሩና እንደሚጫወቱ ለመከታተል አልቻልኩም። አይኔም ቀልቤም ከሰራተኛይቱ አካባቢ ውልፍት ሳይል ቡናው ፈልቶ ወረደ። እስኪ ትንሽ ቁርስ አምጪ፣ እጣኑንም አጭሱልን ብላ እናቴ ስትናገር ከእንቅልፍ እንደባነነ ሰው ነቃው። እጣኑ ጨሶ ቡናው ሰክኖ ተቀዳ። እናቴ በትንሿ ሳህን ላይ የቀረበችውን የነጭ ጤፍ እንጀራ ጉልበቷ ላይ አድርጋ ከቆራረሰች በኋላ በጥቃ ጎረሰች። እኔም ደረሰኝ። የውብነሽ ቡና ይዛ ወደ መኝታ ቤት በመግባቷ አባቴ እንደማይመጣ አረጋገጥኩ። እህቴ ቡና አደለች። አዲስ ሰራተኛ በተቀጠረች ቁጥር ለአንድና ለሁለት ቀን መርዳትና ስራውን ሁሉ ቀላል ማስመሰል በቤታችን ውስጥ የተለመደ በመሆኑ የውብነሽ ከሊጡ ወጡ ማለት አላስደነቀኝም። የአዲሲቷን ሰራተኛ የቡና አፈላል ችሎታ ለማየት ስል አከተምኩ። የጠጣሁት ቡና ግን ከሌላው ጊዜ ልዩነት ወይም የማይረሳ ጣዕም አልነበረውም። እንዲያ እንዲያ ስል ጊዜው ተዋገደና ከምሽቱ 3 ሰዓት ሆነ። እህቴ የምትጠልፈውን ጨርቅ አስቀምጣ ጋቢ ለብሳ ጉብ አለች። እናቴም ባዘቷን አገልግሏ ውስጥ ለጉማ ወደ ምኝታ ቤት ገባች። ረዘም ላለ ጊዜ በጸጥታና መላቅጡ ባልታወቀ ሐሳብ በመቀመጤ መላ አካላቴ በድንገተኛ ትካዜ የተወረረ መሰለ። እናቴ ከወደ ምኝታ ቤት ብቅ ብላ እስኪ እነዚያንን አይገባሽንና ገልማጭለሽን እራት አቅርቡ ብያቸው። የውብነሽ ጋቢዋን ወንበር ላይ ጣል አድርጋ ከድሮቹ ሁለት ሰራተኞች ጋር እራት ለማቅረብ መለስ ቀለስ አሉ። እንግዳይቱ ሰራተኛ ግን ወደ ዕቃ ቤቱ በሚያስኬደው ጥግ አንገቷን ሰበር አድርጋ ቆመች። ያሰበችውን እንጃ እምብዛም ሳትቆይ ወደ ዕቃ ቤት ገባች። ከወላጆቻችን እራት በኋላ ሰራተኞቹ ማዕዱ ወደ እንግዳ መቀበያ ክፍል አምጥተው ትንሿ ክብ ጠረጴዛ ላይ ያስቀመጡት ማዕዱ ወደ ተቀመጠበት ይርኩ። ምንጊዜም ቢሆን እራት የሚቀርብልን ከወላጆቻችን በኋላ ነበር። የውብነሽ ከጎኔ እንደተቀመጠች አንደኛዋ ሰራተኛ አስታጥባን ተመለሰች። ወሬያችን እያወራን መብላት ጀመርን። ከኔና ከቴ በስተቀር በክፍል ውስጥ ሌላ ሰው አልነበረም። የሚበቃንን ያህል በልተን ለመጥቀብ ብዙ ጊዜ አልፈጀብንም። ዝቅ ባለሽ ቀጭን ቀብራራ አጠራር አንቺ አስካለ ነይ እንጂ ማዱን አንሺው ብላ የውብነሽ ተጣራች። የማንኛቸውን ስም እንደተጣራች ያላወቁና ያላጠሩ ይመስል ሁለቱም ሰራተኞች ተከታትለው መጡ። እንደገና ሌላ ዝርግሳን ይዘሽ ነይ በማለት አስካለ ቀልጠፈ ብላ ሄደች። ዝርግሳኑ ይዛ እንደተመለሰች የውብነሽ ወጥ ከነካካው ትርፍራፊ ላይ እንጀራ ቀንሳ በዝርጉ ሳህን ላይ በተን አደረገች። በሁለቱም ሳህኖች እንጀራ ላይ ወጥ ከወጣ በኋላ የተሰጣትን ገበታ ይዛ ወደ ዕቃ ቤት ስትገባ ያችን እንግዳይቱን ልጅ ነይ ትበያለሽ በያት ብላ አዘዘቻት። የታጠብንበትን ውሃ ከያዘችው ሰራተኛ ጋር ወደ ውስጥ ገቡ። የተጠራችው አዲስ ሰራተኛ አቀርቅራ መሬት መሬቱን እያየች ጥጉን ይዛ ቆመች። ነይ አንቺ ራስሽን ወስደሽ ብይ፣ ወጥ ያነሰሽ እንደው ያመጡልሻል። እንዲያው ምን ያለው ብላ በቀኝ እጇ የያዘችውን ሳህን ለማቀበል ስትዘረጋ ወዲያው ደርሳ ተቀበለቻትና ወደ መቀመጫዋ ተመለሰች። ለመቀመጥ ጉልበቷን አጠፍ ስታደርገው ጉልበቶቿ ቀጫጭን ጭራሮች የተሰበሩ ያክል ቋ ቀጭ አሉ። አማከለች ከሄደች ጀምሮ የኔና የራሷን አልጋ የምታነጥፈው እህቴ ስለነበረች አልጋዎቹን ለማንጠፍ ወደ ምኝታ ቤት ገባች። ሰራተኛዋ እንጀራውን ከፊት ለፊቷ አስቀምጣ በረሃብ እንደተጎዳ ሰው ሳይሆን በጎረምሳ ማል እንደምትመገብ አይናፋር ልጃገረድ በትንሿ እየቆረሰች መብላት ጀመረች። እንጀራው ላይ አንዳች አስፈሪና ተናካሽ ነገር ያለ ይመስል ለጉርሻ የምትሆናትን ቁራሽ ስታስተካክል እጇ ይንቀጠቀጥ ነበር። ጉልበቷ ወደ ኋላ ታጥፎ ስለነበር ከወደ ወገቧ ወደፊት ጎበጥ ብላ ደረቷ ከጭኗ ላይ አርፏል። በጣም ቀስ ብላ ስለምታላምጥ ከንፈሮቿ የሚላወሱት በጣም በዝግታ ነበር። የአንድን ነገር የተፈጥሮ አቀማመጥና ቅርጽ፣ መልክ፣ ውስጣዊና ውጫዊ እንቅስቃሴ እየመረመረ እንደሚያጠና ባለሙያ ሳሊ
ሰውነቷና አለባበሷን ስንዝር በስንዝር አይኔን እያንሸራተትኩ ተመለከትኳት። በክፍል ውስጥ የበራው ደማቅ ብርሃን የፈለኩትን ነገር ሁሉ በበቂ ሁኔታ ለማሳየት በቂ ድምቀት ነበረው። አልፎ አልፎ የአበባ ስለ ያለበትና እጅግ በጣም አዳፋው ቀሚሷ ከጉልበቷ በታች ሆነ ብለው ሁለት ሶስት ቦታ ላይ በስለት የተተለተሉ ይመስላል። የቀሚሷ ተራ ሽንሽን ተተርትሮ ቀሚሷ ከረጢት መስሏል። ትጥገብም አትጥገብም እንጃ መብላቷን ተወቹ። በእጀ ጉርጅጉያ በኩል ብቅ ብሎ የሚታየው እጇ ጥላሸት የጠጣ ደረቅ እንጨት ይመስላል። ቀስ ብላ ከተነሳሽ በኋላ ሳህኑን ይዛ ወደ ዕቃ ቤት ገባች። ጥቂት ቆየት ብላ እጇን በቀሚሷ ጠርዝ እየጠራረገች ተመለሰች። መጀመሪያ የነበረችበትን ስፍራ ትታ ሌላ ቦታ ቆመች። ፊቷና መላ ሰውነቴ ወደ ምስራቅ በመዞሩ ወደ ምዕራብ ለሚመለከቱት አይኖቼ እሷን ለማየትና ሁኔታዎቹን ሁሉ ለመገንዘብ መልካም አጋጣሚ ሆነላቸው። ጣቶቿ ለድመት ግልገል ተዘልዝሎ እንደሰነበተ ሳምባ በልዘው ጠቁረዋል። ክንዶቿ ስጋቸው ከውስጥ ተፈልቅቆ ወጥቶ ቆዳ ብቻ የለበሱ ይመስላሉ። የአጥንቶቿ ቅርጽና ጠፍጣፋነት ከሩቁ ይለያል። ቀሚሷ ደረቷ ላይ በመቀደዱ ጠቆር ባለ ገሏ ላይ እንደ ጎባጣ ማገር የተጋደሙት አጥንቶቿ ፈጠዋል። በቀጭን አንገቷ ላይ ቂጢጥ ያለችው ራሷ በቀጭን አገዳ ላይ የበቀለች ማሽላ ትመስላለች። የቆዳዋ ወዝና ቅባት ደርቆ የነፈሰበት የዘንጋዳ እንጀራ መስሏል። ሰውነቷን በጠቅላላ ሲመለከቱት ለብዙ ጊዜ አብሯት በከረመ እድፍ በመጥቆሩ ከረግረግ የተመዘዘ የእንጨት ጉማጅ መስሏል። አይኖቿን በሰፊው ከፍታ ይህ ነው ወደማይባል አካባቢ ስትመለከት እነዚያን የሐምሌ ልደታ ድፍርስ ውሃ የመሰሉ አይኖቿን በደንብ አየዋቸው። ከመሃል አፍንጫዋ ግራና ቀኝ ላይ እንደ ጌጥ የፈጠጠው የጉንጯ አጥንት አዲስ በቀለ የጥንጃ ቀንድ መስሏል። ጉንጯ ወደ ውስጥ ተሰርጉዶ ከመንጋጓ ጋር የተጣበቀ ስለሚመስል የግንቦት ሐሩር ሲያንቃቃው የሰነበተ የቅል ቅጠል መስሏል። የሰለጠነ አናጢ ፈልፍሎ እንደጠረበው የጥድ እንጨት ስልክክ ብሎ እየወረደው አፍንጫዋ ድንቅ አቀማመጥ አለው። ቢጫ ቀለም የነበረው ሻሿ አፈር የላሰ ደባደቦ መስሏል። ከሻሿ ውስጥ አፈትልኮ በግራ ቀኝ ጆሮቿ በኩል የተንዘላዘለው ጸጉሯ ዞማ መሆኑ ቢያስታውቅም በንጽህና ባለመያዙ የእሳት ላንቃ የገረፈው ጭራ ሲመስል ከጉልበቷ በታች በጠቅላላ ቀልጥሟ በተደጋጋሚ በመፎከቱ ቆዷ ተሸነታትሯል። የጨቅላ ልጅ ቡጢ ያህል የፈጠጠው ቁርጭምጭሚቷ ከተረከዟ በላይ የሚገኘው ወፍራም ወጣሪ ጅማቷ በኑሮ መጎዳቷና መጎሳቆሏን በሚገባ ለማሳወቅ የቀረቡ አስረጆች ናቸው። ከሳምንት በፊት እናቴና ወይዘሮ የውብዳር ሲነጋገሩ ካመጡልኝ አይቀር ችግረኛዋንና ምንም ዘመድ የሌላትን የራባትና እህል ሊያሰኛትን ነው ብላ አደራ ያለቻቸው ትዝ አለኝና ችግርና ጦትን ራብና ርዛትን ማስፈራሪያ እያደረገች ልትገዛት ፈልጋ ነው በማለት መሪር ትዝብቴን ለራሴ አዋየሁት። መላ ሰውነቴ በርህራሄና በሐዘን ተነካ። ልቤ በትካዜ ማሸሸ። በስራ ብዛት የተደቆስኩ ያህል ህሊና ይዛለ። አዲሲቷ ሰራተኛ ያሳለፈችው ውራጅ ህይወትና የዘቀጠ ኑሮ እስከ አጥንቷ ዘልቆ ታየኝ። ነገር ግን በእኔ እውቀትና በአጭር ጊዜ ምርምር ችሎታ ገና በወጣትነቷ ለጨለመው ህይወቷ አመርቂ ፍቺ አጣውለት። ከዚያ ቀደም ለማንም በዚህ አይነት አዘኔታና ልባዊ የስሜት ጭንቀት አንጎሌ ተብሰክስኮ ወይም ተጠብ አያውቅም። እናቴ የሰራተኛይቱን ሰውነትና ጠቅላላ ሁኔታ በመመልከት ውይ ውይ፣ ምን በወጣኝ፣ ምን በደልኩ፣ ይችማ በሽተኛ ናት፣ አልፈልግም ሳትል በመቅረቷ በጣም ተገረምኩ። የውብነሽ አልጋዎቹን አንጥፋ ስትመለስ ልክ አራት ሳክሩ ሆነ። እንግዳይቱ ሰራተኛ የውብነሽን መምጣት ስታይ ጠንቀቅ ብላ በንቃት ቆመች። ከእናቴ በታች አዛዥ መሆኗን ማወቋ ነበር። የውብነሽ ያን አጠር ብሎ ከርደድ ያለ ጸጉሯን በግራ እጇ ይዛ እያሻሸች ከተመለከተችኝ በኋላ ተነጥፎላል፣ መተኛት ትችላለህ አለችኝ። እጇን ወደ ኋላ መልሳ ከግድግዳው ጋር ተለጥቃ ወደ ቆመችው ሰራተኛዋ ዞር ብሏል። አንቺም ዕቃ ቤት ውስጥ ከዛ ከትልቁ በርሜል አጠገብ አንጥፈሽ ተኝ
ብላ ለማሳየት ወደ ቃቤት ገባች። ሰራተኛይቱ ተከትላ ስትገባ ንፋስ እንደሚያወዛውዛት መቃ ወገቧ ልምጥ ልምጥ ሲል ቀዳዳው ቀሚሷ ከወዲያ ወዲህ ተናወነ። ቁጥጥር ለማድረግ የታዘዝኩ ይመስል ተከትያቸው ገባው። የውብንሽ ግድግዳው ላይ ወደ ተንጠለጠለው አጎዛ እያመለከተች ነገና ከነጎዲያ ሌላ ምንጣፍ ፈልገን እስከምንሰጥሽ ድረስ ለዛሬው ያና ጎዛ እዚህ ወለሉ ላይ ጣል አድርግና ተኚ፣ አይዞሽ አትፍሪ ትለምጃለሽ አለቻት። ሰራተኛይቱ አጎዛውን ከተንጠለጠለበት ምስማር ላይ ተንጠራርታ አወረደችው። አጎዛው መሃል ላይ ቁልቁል የተሸረከተ የህፃን ጭንቅላት የሚያሾልክ ትልቅ ቀዳዳ አለ። ቀዳዳውን እንዳየው አንድ ነገር ትዝ አለኝ። የቤታችን ዘበኛ የነበረው ዘለቀ በግ ሲገፍ ላት ሳት ብሎት ቆዳውን በሹልቢሏ ስለሸረከተው አባቴ በዚያች የተነሳ ከስራ እንዳባረረው ታወሰኝ። ከውስጣዊ ፍርሃትና ጭንቀት የተነሳ ያ ከሲታ ፊቷ ከመጠን በላይ ጠውልጎ ይብሱኑ ይፈታለባ መሰለ። እስኪ ትንሽ አረክሹ አለች ውብንሽ በፊቷ ላይ ጠርጣሪ እየታየ። ገና ሁለት ጊዜ መታ መታ እንዳደረጋችው ያንጠለጠለችው አጎዛ አምልጧት ወደቀ። አጎዛው ላይ የነበረው አዋራ በመጠኑ ቦነነ። ደንግጣ አነሳችው። የውብንሽ አቧራውን እየተጸየፈች እስኪ እንደገና ቀስ ብለሽ መታ መታ አድርጊው አለቻት። ሰራተኛይቱም ከኛ ለመራቅ ያህል ወደ ኋላ ፈቀቅ ብላ በወዙ በኩል 3-4 ጊዜ መታታችው። ልሙ አቧራ ወርዶ እግሯን አለበሰችው። እቃ ቤቱ በአቧራ ቡና ተሞላ። እህቴ አፍና አፍንጫዋን በቀኝ እጁ አፈነች። ሰራተኛይቱ የአቧራው መብነን እኛን የሚያስቆጣን ስለመሰላት ብናኙን እፍ እያለችና በእጇ እያራገበች ለማራቅ ሞከረች። አጎዞን ከትልቁ በርሜል ስር ጣል ካደረገችው በኋላ ድሮዋ ማከለች የምታነጥፈው አሮጌ ብርድ ልብስ አጣጥፋ አስተካከለችው። ጎንበስ ቀና ባለች ቁጥር ጉልበቷ ይንቋቋል። የውብንሽ ወደ እኔ ጠጋ ብላ ሂድ እንጂ አንጣጥፋ ትተኛበት አለችኝ። አንድ ጊዜ እንደ ብዬ ነው እንጂ ሄዳለሁ ብዬ አይኔን ወደ ወለሉ መለስኩት። በአሮጌ ቀሚስ የተጠቀለሉ ጨርቆች መኝታው መሃል ላይ ጣለች። ወዲያው ነጠልጠል ስታደርገው ቀደም ብዬ ካየዋቸው ይበልጥ በጣም የቆሸሹና የተቀዳደዱ ቀሚሶችና ጨርቆች ወጡ። ከሁሉም ጎላ ብሎ የሚታየው ግን አንድ ጠርዝ ጠርዙ የተሸነታተረ አመድማ ስስ ብርድ ልብስ ነበር። ተንበርክካ ቀሚሶቿን ካጣጠፈች በኋላ ለትራስ እንዲሆኑ አንድ ላይ ሸበለለቻቸው። የኔ ልብ በስቃይ ታፍና በሐዘን ስትቅበዘበዝና ጅማቴ ሲኮማተር ተሰማኝ። ጎንበስ ቀና ባለች ቁጥር በስተኋላ ያለው የቀሚሷ ትልትልና ቀዳዳ ያንን ሸካራ ገሏን በከፊል ያሳያል። እህቴ እነዚያን የተበታተኑ ልብሶች እየተመለከተች ለመሆኑ ልብስሽ ተባይ የለበትም ብላ ጠየቀቻት። በእንግድነት አፍረት የተሸበበው አፏ ዝምታ ማመቅ እንጂ ቃላት ማውጣት ስላልሆነለት ዝም አለች። እንግዳይቱ ሰራተኛ ግን አሮጌውን ልብስ እንደ ወረቀት ከሸመለለችው በኋላ የእግሯን ትቢያ ሳታራግፍ መኝቷ ላይ ተቀመጠች። የተጠቀለለው ብርድ ልብስ ሳብ አድርጋ ጉልበቷን ሸፈነችው። ተጣጥፈው በስተኋላ ለትራስነት ከተጠቀለሉት ልብሶቿ ማቃጠያ ውስጥ ተከማችተው የተቃጠሉ ወረቀቶች ይመስላሉ። ግንጭሏ የታጠፈው ጉልበቷም እስኪነካ ድረስ ካቀረቀረች በኋላ ቀሚሷን አወለቀች። ከላይኛው ቀሚስ የባሰበትና በጣም ያረጀ ውስጥ ልብስ ብቅ አለ። ትከሻ ላይ ያለው ማንገቻ ረዝሞ በመቋጠሩ በእድፍ የተበላው ልብሷ ምን አይነት ቀለም እንደነበረው አይለይም። ቀሚሷን ስታወልቅ ያን አመድ መስሎ የተጎሳቆለ ጸጉሯን ሸፍኖት የነበረው ሻሽ ከቀሚሷ ጋር ሾልኮ ዱብ አለ። ጸጉሯ ወደፊትና ወደኋላ ተመነጫጨረ። አንዱ ዘለላ ጥምል ቀሰመሰ አንገቷ ላይ ተጥመልምሎ ወረደ። ጸጉሯ ላይ ኖር ነገር የታየበት ይመስል በጣም ደነገጠች። ወዲያው እየተርበተበተች በዚያው በሻሽ ሽንከፋ አደረገችው። ብዙ የኑሮ ጉስቁልና ስለደረሰባት የአፍላ ወጣትነቷ ጠይም ውበት ወደ ሸካራ ጥቁረት ተለውጧል። እህቴ ያን የመሰለ ጸጉር በማየቷ በአድናቆት ተመስጣ በውስጥ የቅናት ፈገግታ ተመለከተቻት። እኔ ግን በጣም ስላሳዘነችኝ የትካዜ እንባ ባቀረሩ አይኖቼ ሁኔታዋን አጤንኩ። አሮጌውን ብርድ ልብስ ሳብ አርጋ እስከ አጎጠጎጤዎቿ ካደረሰችው በኋላ ተኮራምታ ስትተኛ ጭብ ጣከለች። የውብንሽ ወንድም ጋሽ አንተ ብትፈልግ ቁመህ ደር፣ እኔ ምን በወጣኝ ነው ብላ ጥላኝ ሄደች።
እኔ ግን ያቺን ከፊት ለፊት ከበር ሚልስል ከላይ አዳፋ ድርባ ከታች ቆሸሸ ልብስ አንጠፋ የተኛችው ሴት ትክብዬ ያየው 3 ደቂቃ ያክል ቆምኩ። ለጊዜው አጥጋቢ ትርጉምና ምክንያት ያላገኘሁት የሐሳብ ሞገድ አእምሮዬ ተነሳ። ለወጣ አቅራቢያ እንደራባት የውሻ ቡችላ በቀጭኗ ተንፍሳ ገልበጥ አለች። ከዚያም ምንም እንኳ የብርድ ልብሱን አልፌ ማየት ባልችልም እንቅስቃሴዋን ተከታተልኩ። እጇ ወደ ጀርባዋ ከዞረ በኋላ ከገሏ ላይ የሚገለፈፍ ነገር ያለ ይመስል ጥፍሮቿ ያን ሲሰሙት ብቻ በድምፁ የሚያስታውቅ ሸካራ ጀርባዋን ማከክ ጀመሩ። ወዲያው ስቃይና የሰቀቅታ ፍርሃት የረመጠጣት ቀጭን ሳል ኃይሏም ወለሉ እያሟጠጠው 2 ጊዜ ተሰምታ እየሰለሰለች ወደመች። ከዚያ በኋላ ገመምተኛው ጸጥታ በመተካቱ መብራቱን አጥፍቼ ወጣሁ። አንጎሌ ውስጥ በቂ ሐዘናዊ ትርኢት አጭቄ ወደ ምኝታ ቤት የገባው የመጀመሪያው ቀን በዚህ ሁኔታ ተፈጽሞ ዘላለም ወደማይመለስበት የትዝታ ክልል ገባ። በማግስቱ ሰኞ ማለዳ በመስኮት በኩል ስመለከት ከዋናው ቤት በሰሜን ምዕራብ ሲል ባለው ገላጣ ስፍራ ላይ አንድ አገር ልብስ ተቆልሏል። ውሃ በሁለት ትልልቅ ባሊ ተሞልቶ ተቀምጧል። አዲሲቱ ሰራተኛ በአንድ ሰፊ ብረት ምጣድ ላይ ልብስ ታጥባለች። የማለዳው ውሃ በጣም ቀዝቃዛ በመሆኑ ውርጩ ስለቆረጠማት እጇን ወደ አፏ አስጠግታ እፍ እያለች በትንፋሿ ታማሙቋለች። የቀረበላት የልብስ ብዛት በአንድ ቀን ውስጥ ታጥቦ የሚያልቅ አይመስልም። እንኳንስ ሊሰሩት በጣታቸው የማይነኩትን ስራ ማሸከም የሚቀናቸው ቤተሰቦቼን ታዝቤ ወጣሁ። ጉዳዩ የሰው በልቶ ሆነና ቀን ለምሳ ወደ ቤት ስገባ ልብሶች ሁሉ ታጥበው በሁለት ረዣዥም መስቀያ ገመድ ላይ ተሰጥተዋል። ወደ ቤት ገባ ስል አዲሲቱ ሰራተኛ ነጣ ያለች ትንሽ ራፊ ጨርቅ ይዛ የእንግዳ መቀበያ ክፍሉን የዳርቻ መስኮት ስትወለውል ደረስኩ። ማን መሆኔን ለማየት የፈለገች ይመስል መለስ ብላ አየችኝና ወዲያው አንገቷን ሰበር አድርጋ ስራዋን ቀጠለች። ቀይ ጥለት ያለበት ቡርቃቃ ቀሚስ ለብሳለች። የእናቴ ነበር። እናቴ በመጠኑ ደርጀት ብላ ሳይበዛ ወፍራም ስለሆነች ሰራተኛይቱን ዶሮ በጋን አስመስሏታል። በቀጭን ጨርቅ ሰቅስቃ ስለታጠቀችው ጉንፉ በሆዷ ላይና በስተጀርባ በኩል በንፋስ የተቀተተ ወናፍ መስሏል። ቀሚሱ ባለሙሉ እጅጌ ስለሆነ ቀጭን እጇ በስልቻ ላይ ተሰክታ የታሰረች ማማሲያ መስላለች። ሻል ያለ ድፍን አረንጓዴ ሻሽ ጥለውላታል። ገና ስገባ ስንዴ እየለቀመች ያየችኝ አስካለ ምሳዬን አቅርባልኝ ተመለሰች። ያለ ልማዱ እንግዳ መቀበያው ክፍል ዳርቻ ላይ ተቀምጦ ያንኑ የሕግ መጽሐፍ የሚያገላብጠው አባቴ መላ ሐሳቡ ከአካባቢ ሁኔታ ውጭ ሆኗል። በንባብ ላይ ሲሆን አመሉን ስለማወቅ ሰላምታ አልሰጠሁትም። ደግነት ሁል ጊዜ የሚያነበው መኝታ ቤት ውስጥ በመሆኑ ዘወትር በዚህ አካባቢ ለምንቀመጠው ቤተሰቦች ችግር አልነበረብንም። እርሱ ባለበት አካባቢ አንደበታችን ይለጎማል። የሕግ ጉዳይና የፍርድ ቤት ንትርክ ጽሑፎችን ለማንበብ ሆነ ለመከታተል ስለማልፈልግ በዚያ የተነሳ ከአባቴ ጋር እጅግ አንቀራረብም። ትምህርት ይለዋል ሕግ ነው፣ ሌላ ሁሉ ቅጥያ ነው። እኔ እንኳን ከብዙ ልፋትና ልምድ በኋላ ይኸው ዛሬ የማልቀመስ እሳት የላሰ ዳኛውኝ ያለው ሲለኝ አንዳንድ ቀን እሱና ጓደኞቹ ነገር ሲተበትቡ ስለምሰማ ውስጤ በንዴት ይተክናል። ተከራክሬ ሐሳቤን ለመግለጽና ለማብራራት ስለማይፈቀድልኝና ሬሄ አይናውጣ ስዳደግ ስለመባል ያሰብኩትን ሁሉ የፍርሃት ደረባ ደፍቼበት ዝም እላለሁ። ከሁሉም የሚያበሳጭኝ ግን አባቴ በማይረባው ነገር ሁሉ እየተቆጣ በልጅነት የገርፈኝ የነበረው ነው። ከየትም እየተሰባሰቡ ሰፈር ለሰፈር ከሚማግጡ ልቅምቃሚዎች ጋር ሲያውደለድሉ አለ ተብሎ ለአባቴ የተነገረ ዕለት የሚጠብቀኝ የሚያርበደብድ የእንግልምጫና ቅጣት አይጣል የሚያሰኝ ነበር። እኔ እኮ ምን ባደርግ ይሻለኛል? የሰው ልጅ ከአንድም ሁለት ሶስት ጊዜ ይነገሯል። ያንተ እኮ ሰርክ ሆነ። ከጨዋ መሃል ሰው መርጬ ከነማ ጋር መዋል እንዳለብህ ከመንገር አልፌ ምን ላርግ? ከግራ አዝማች ሙሉጌታ፣ ከፊት አውራሪ ሸቴ፣ ከቀኝ አዝማች ቃላብ ልጆች ጋር ወስጄ አስተዋወቅኩ። ያንተ ከማንም ብራሪ ጋር መቅጠም ምን ይባላል? ብሎ ክፉኛ ገርፎ በእግር ብረት ታስረው ያልኩበት ቀን ምን ጊዜም ትዝ ሲለኝ ይኖራል።
አባቴ አስተዋወቀኝ ሰዎች ልጆች ከየቤታቸው እንደልባቸው ወጥቶ ስለማይጫወቱ ጠሏቸው። የሰፈር ውስጥ ድብ ጓደኞቼ ግን እንደ ልብ የሚጫወቱና የሚዛለሉ ያንን መንገድ አለፋችሁ ቀበናን ተሻገራችሁ የማይባሉ ስለነበሩ ከነርሱ ጋር ለመዋልና እንደነሱ ነፃ ለመሆን በጣም ንጓጓ ነበር። አባቶቻቸው አናጢና ግንበኛ ከነበሩት ካበራና ከረዳ ጋር በጣም እንቀራረብ ነበር። በተለይም አባቱ ያኪም ቢዘበኛ የሆኑት ካማራ ያላሸት ጋር በጣም እንፋቀር ነበር። ከነርሱ መኖሪያ ቤት ይልቅ የኛ ማድ ቤት በጣም የተሻለ ቢሆንም አማራ አፍረት አይሰማውም። አቤት እናንተ ቤትና ግቢ ደስ ሲል የኛ ቤት የናበራ ቤት ሊፈርስ ነው አሉ። ሌላ ሰፈር ብንል ትመጣለ? እኔ እመጣለሁ እያለ ስለመለየት ነገር ሲያነሳብኝ ሆዴ ባባ ነበር። አንዳንድ ቀን በሹልክታ ወደ ግቢያችን ይዤው ገባና ምድር ቤት ውስጥ ደብቄ የማቆይለትን ወጤ ነካከው ፍርፋሪ ቶሎ ቶሎውን በላና በመጨረሻም ከየጆንያው ላይ ከፈሰሰው ሽምብራና ባቄላ ኪሶቹ ሞልቼ ተደብቀን እንወጣለን። ቤታችን ድግስ ተደግሶ የሰፈር ልጆች በትላልቅ ዝርግ ሳህን ፍርፋሪ ቀርቦላቸው እየተንጫጩና እየተሻሙ ሲበሉ አብሬ መብላት ስለማይፈቀድልኝ አንጀቴ በንዴት ርር ይል ነበር። ዛሬ እኔና የነዚያ ልጆች አስተዳደግ ሳነጻጽረው ልዩነቱ የሰማይና የመሬት ያህል ያራርቃል። አንድ ጊዜ በክረምት ወራት እነ አማረ ቤት የምደብቃትን ጅራፊን ሳጮ ሰንብቼ የውይለት ማታ ከወያውዬ በልስ ገና ላይን ሳይዝ ከአማረ ጋር ሙልሙላችን እየገመጥን ወደ ቤት ሲሸኘኝ የቤታችን ዘበኛ ድንገት ደርሰው አፈፋ አደረጉኝ። ከዚያ በኋላ የሚጠብቀኝ ነገር ስለማውቅ ገና ከሩቁ ሽንት ይመጣ እምቤ ዱብ ዱብ አለ። አማረ ከኋላችን እየተከተለ አባባ ትናገሩበት፣ አባባ እዚሁን ያገኙት በሉብለት፣ ያስሩታል እኮ ይመቱታል እኮ እያለ ለመነልኝ። ትልቁንም የግቢ በር ከፍተን ስንገባ ግን እያለቀሰ ቆሞ ቀረ። የፈራሁት አልቀረም። አባቴ እጅና እግሬን አስሮ የዋልኩበትንና ያደረኩትን ሁሉ አስወተወተኝ። የማንም ጭቅቅታም ጭቅቅቱን ሲያንጨፈጭፍበትና የማንም እከካም ሲንቦራጨቅበት ኳለው ውሃ ውስጥ ማን አባግ ባለ። ዳግም ከማንም ውርጋጥ ጋር ሆያውዬ ሲባልልኝ ተውሏል። ቆይ አረ ገና ምን አይተ ብሎ አይቀጡ ቅጣት ከቀጣኝ ወዲህ ያችኑ አልፎ አልፎ ጣውጣይ ማለት ድብቅ ነፃነቴ ቀስ በቀስ አጣኋት። ከአባቴ ፊት ለፊት ቆሜም ሆነ ተቀምጬ የታየኝን መናገርና እንደ ልብ መዝናናት እንደ ቅብጠትና ብልግና ስለሚቆጠር ፍርሃት ያልሞሰሞሰው ለጋ መንፈሴ ስቃይ ፈጥሮብኛል። አባቴ ተነስ ግባ የተባለ ይመስል ድንገት ተነስቶ ወደ መኝታ ክፍሉ ገባ። አባቴ በመሆኑ ባልጠላውም ተነስቶ በመሄዱ ቀለለኝ። አንዲት አነስተኛ ጥፋት ባጠፋው ቁጥር በመምከርና በልዩ ዘዴ በመገሰጽ ፈንታ የምቆነጠጥና የምመደወት ስለሚመስለኝ ትንሽ የልጅነት ጥፋት ባጠፋው ቁጥር ፍርሃት ይነጠኝ ነበር። አንድ ነገር ለማሰብ ሳይሆን ያሰብኩትን ትክክለኛ ነገር ለመፈጸም ወኔ የሚከዳኝ በዚህ ስውር ጫና የተነሳ ነው። መገረፍና መቆንጠት ከቀረልኝ ጥቂት ዓመታት አልፏል። ሆኖም ያ በልጅነቴ በፍርሃት እየተበከለውና በቁጣ የበለዘው አንጎሌ ለብዙ ዓመታት ያህል ሊሽር አልቻለም። ምሳይን በልቼ ስጨርስ 8 ሰዓት ከ20 ደቂቃ ሆኗል። እንግዳ መቀበያ ክፍል ውስጥ የሚገኘው ትልቅ የሬዲዮ ድምፁን ዝቅ አድርጌ ከፈትኩ። የአምባሰል ሙዚቃ ይዘፍን ነበር። አስካለ እንጀራውን ካነሳሽ በኋላ የእጇ ይዛልኝ መጣች። ውሃውን አስቀምጠሽ ሂጂ ስላልኳት አስቀምጣ ሄደች። እጄን ሳልታጠብ ተነሳውና የሙዚቃውን ስልታዊ አነሳስና አወዳደቅ እየተከተልኩ አንድ ቦታ ላይ ቆሜ ንፋስ እንደሚያወዛውዛት የመቃ ቀንበጥ ተወዛወስኩ። የአዲሲቱ ሰራተኛ ከሲታና ጠውላጋ ፊት በጥቂቱ ፈገግ ሲል ታየኝ። እንደ ኮቾሮ ደርቆ የተቆፋፈረው ከንፈሯ ለአመልታል ተላቀቀ። አቀማመጣቸውና ቅርጻቸው፣ ቁመትና ስፋታቸው ከጠባቧ ፍንጭት ጋር ልብን የሚማርኩና ስሜትን የሚያረኩ ጥርሶች ታዩ። በመጠኑ ወየብየብ ብለው ጎድፈዋል። ውበትን ጥቁር ደመና እንደጋረዳት ጨረቃ በፊት ለፊት ያደፍጣ አየዋት። ደካማ ፈገግቷ ግን ወዲያው በና ጠፋች። የትዕዛዝ ሳይሆን የልመናን ሁኔታ በምትገልጽ ድምፅ ለእጄ ውሃ ብትሰጭኝ ብዬ ጠየኳት። ሞልወሊያውን ጨርቅ ጣል አድርጋ መጣች። ማስታጠቢያውን አንስታ በቀጭኗ አንቆረቆረችልኝ። ያን ከሩቅ ያየሁት ጸጉሯን ከቅርበት አስተዋልኩት። አንዲት ነቀዝ መሳይ የራስ ቅማል በዞማው ጸጉሯ ላይ ስታዘግም ቆይታ ወዲያው ፍልቅ መሸጎጫ አግኝታ ተሸጎጠች።
ልቤ ግራርፈም ላይ እንደወደቀች የጮማ አመታሪ በተመሰቃቀለ ስሜት ሟከከች። የአካላቷ ጠረን እጅግም ደስ ሳይለኝ አስተጣበኝለች። ዋላ ደር እንዳለች የተሰጣትን ሥራ ሁሉ በጥንቃቄ የመስራት በመሻሏ መላው ቤተሰብ ደስ ተሰኘ። ዋናው ምድብ ሥራዋ ግን የቤተሰቡ ልብሶች ማጠብና የምትችለውን መተኮስ ሲሆን፣ አልጋ ማንጠፍና ቤት ሞልወል ተጨማሪ ሥራዋ ነበር። ሰው ሁሉ ወደዳት። ትህትናዋ፣ ታዛዥነቷ ለተወዳጅነቷ ዋና ምክንያት ነበሩ። ከመዋል ከማደሯ ከሴቷ ከኋላ ሥጋ መደረቡና ደሟም መለስ በማለቱ በሦስት ወር ውስጥ መለል ብላ የምትታይና ማለፊያ ፈገግታ ያላት አንገተ ሰባራ ወጣት ሆነች። ስለ ሰራተኛይቱ አሰራርና አስተያየት የነበረኝ ግምት ሁሉ ከቀን ወደ ቀን ተለወጠ። ማንኛውም ለኔ የሚያስፈልገኝ ነገር ሁሉ እሷው እየሰራችና እያዘጋጀች እንድታቀርብልኝ ሙሉ ፍቃዴና ፍላጎቴ ሆነ። የልብሶችን መቆሸሽና ያለመቆሸሽ እሷው ራሷ እየተመለከተች የተሻላትን ያህል ማጠብ አንዱ የሥራዋ ክፍል ለመሆን በቃ። ከእለት ወደ እለት ትሁት አቀራረቧና ሥራዋ ሁሉ አስደሰተኝ። አብዛኛውን ጊዜ እህቴ ኖረችም አልኖረችም ራቴንም ሆነ ምሳዬን የምታቀርብልኝ እሷ በመሆኗ ጠባዩና ሁኔታዋ በየጊዜው ለማወቅና ለመረዳት ቻልኩ። በአማከለች የእኩል ነኝ ባይነት ንግግር አንጀቷ አሮ የነበረው እናቴ እንደ ልብ ታዛዥና አቤት እመት የምትል ሰራተኛ በማግኘቷ ካሰች እያለች ስትጠራት ጥቂት ልደታዎች አለፉ። ሰው ሁሉ ስሟን ጠይቆ ለማወቅ የፈራ ይመስል በማናውቀው በዋናው ስሟ ሳትጠራ ከስድስት ወራት በላይ አለፉ። ትልቁም ትንሹም አንቺ ልጅ ወይ ደግሞ አንቺ እንግዳይቱ እያለ ስለሚጠራት የቀድሞ ስሟ የረሳችው ወይም ስም የለሽ አስመሰላት። እሁድ አራት ሰዓት ገደማ ነበር። ቀላል የራስ ምታት ወረር ስላደረገችኝ ከመኝታዬ ላይ ሳልነሳ አረፈርኩ። ተነስቼ የወጣው ስለመሰላት አልጋ ለማነጣጠፍና ክፍሉን ለመጠራረግ በቀስታ እያንጎራጎረች ዘዋለች። ቀጥ ብዬ በጀርባዬ ተንጋልዬ ስለነበር አልጋው ላይ ሰው ያለ አልመሰላትም። በእንጉርጉሮ የምታስኬዳትን ዜማዋን ሳታቋርጥ የብርድ ልብሱን መሃል በእጇ ነካችው። ላፍታ ያህል ጸጥ ብዬ ሳዳምጥ ከቆየሁበት ብርድ ልብስ ውስጥ ከመቀጽበት ብቅ ሳደርግ በድንጋጤ ፈዛ ቆመች። አቀርቅራ ጥቂት ዝም ካለች በኋላ እኔ እኮ ወደ ውጭ ወጡ ስለመሰለኝ ነው የገባሁት ብላ መሬት መሬቱን ማየት ቀጠለች። ድንጋጤዋ እንዲለቃትና ፍርሃቷ እንዲወገድላት በማሰብ ለጊዜው በዚያች ሰዓት የማያስፈልገኝን እስኪ ሂጂና ለፊቴው አምጪልኝ ብዬ አዘዝኳት። እንዳቀረቀረች ወጣች። የውስጥ ቁምጣዬን እንዳጠለቅኩና ነጭ ጀጉርድ የውስጥ ጥብቆ እንደለበስኩ ብርድ ልብሱን ወደ ግርጌ ሸብልዬ ጋቢ ደረብኩና አልጋ ጫፍ ላይ አረፋልኩ። ለብ ያለ ውሃ በንጹህ ነጭ ማንቆርቆሮ ይዛ ተመለሰች። በግራ እጇ የያዘችው ቀለሙ የተላላጠ አሮጌ ነጭ ሳህን አልፎ አልፎ የተላከከና የማይለቅ ንድፍ ነበረበት። ጋቢውን ከላይ ላይ ገፍፌ አልጋው ላይ አኖርኩት። ማንቆርቆሪያን እንዳንጠለጠለችና ሳህኑ እንደዘረጋች ፊቷን ወደ ጎን አዙራ ቆመች። ራቁቴን የቆምኩ ስለመሰላትና አለማፈሬም ስላስደነቃት የተገላቢጦሽ እሷ ማፈሯ ነበር። በቤታችን ውስጥ ሰው ባለመኖሩ በሩን ዘጋሁት። አሁንም ፊቷ ወደ ተዘጋው በር እንደዞረ ከመጠን በላይ አቀርቅራና በሙሉ አይኗ ሳታይኝ አስታጠበችኝ። ያንቆረቆረችልኝ ውሃ አወራረድ እስከ መጨረሻ ሳይለወጥ ተንቆረቆረች። አፉን ለመጉመጥመጥ እንደፈለገ ሰው ጣቶችን ቀልብሼ መዳፊን ውሃ ለማቆር እስኪችል አጎደጎድኩት። ውሃ እንድታንቆረቆርልኝ እጄን ዘረጋው። በዝግታ አንቆርቁራ ሞላችልኝ። አቀርቅራ ስታይ በሳህኑ ውስጥ የሚገኙትን የሳሙና አረፋዎች የምትቆጠር ትመስል ነበር። ጸጉሯ በሻሽ ባለመሸፈኑ በእጅ ላይ ያቆርኩትን ውሃ በዝግታ ጸጉሯ ላይ አንጠባጠብኩት። ምንም እንኳ ውሃ እንዳፈሰስኩባት ወዲያው ይሰማትም ቀና ብላ አላየችኝም። ቆየት ብላ ግን ራሷን እየነቀነቀች ችክችክችክችክ ብላ ዝም አለች። ነገር ግን በአፍንጫ በኩል የተሰማችው ለዛማ ቀጭን የሳቅ ድምፅ መሳቋን አሳወቀችባት። ውሃው በግንባሯ በኩል አካሏም ቁልቁል ወረደና ወለሉ ላይ ተንጠባጠበ። የፈገገውን ጠይም ፊቷን ለመመልከት በጣም ካጎነበስኩ በኋላ አንገቷን ወደ ጎን ቆልምሜና ፊቴን ጋደላ አድርጌ አሻቅቤ በማየት የፈገግቷን መጠን ለካው።
ስምሽ ማን ነው? እስኪ ንገሪ ብዬ ያከላቴን አቋን ሳልለውጥ ጠየኳት። አሽቆልቆሎ ጉንጬን የሚመለከቱት አይኖቿ በሰፊው ከተከፈቱ በኋላ የማለዳ ፍንዳ አበባ የሚመስሉ ከንፈሮቿ ተላቀቁ። ቀጠን ብላ ቃኗ እጅግ በሚማርክ ድምፅ "የወዲያንሽ" ብላ ከንፈሮቿን ወደ ውስጥ ቀልብሳ መጠጠቻቸው። ቀና ብዬ በትክክል ቆምኩ። ልቤ በአንዳች የድንጋጤ የተናወጠች ይመስል ዷዷቷና ንዝረቷ ተለወጠ። ስሟን በማወቄ ብቻ የመነሻው ምክንያት ያልተከሰተልኝ ስውር ግን ብሩህ የሕሊና ደስታ ተሰማኝ። መላ ሰውነቴ ልገልጸው በማልችል ስሜት ተፍነከነከ። ማንቆርቆሪያውና በጎድጓዳ ሳህን ውስጥ የነበረው እጣቢ ይዛ ወጣች። ተልካ ስትመጣም ወይም በአጋጣሚ ጉዳይ "ጋሽ ጌታነ" ብላ በአንቱታ ስትጠራኝ በአክብሮት ሳይሆን ከድምጿ ለዛ ጋር አንቱ በማለቷ ብቻ በእጅጉ ወደድኳት። ስለ ቤት ሰራተኞች ስራ ምንም የማያውቀውና ደንታ የሌለው አባቴ እንኳ ሲያወራ በሰማው ትጉ ሰራተኛነቷ፣ ታዛዥነቷ ተደስቶ አንድ ሁለት ያህል አመስግኗል። እናቴም በበኩሏ ከዚህ ቀደም ለማንኛውም ሰራተኛ አሳይታ የማታውቀው ደግነትና ቀረቤታ አሳይታለች። እናቴም ቀደም ሲል ያረጁ ቀሚሶቿን፣ ልብሶቿን የምትሰጠው ለአንዳንድ ድሃ ጎረቤቶቿ፣ ለሌሎች የድሃ ዘመዶች ለምትላቸው ነበር ዛሬ ግን በመጀመሪያ ተመርጦ የሚሰጠው ለወዲያነሽ ሆነ። ከነባሮቹ ሰራተኞች ጋር በአንዳንድ በጋርዮሽ በሚሰሩ ስራዎች ካልተገናኙ በስተቀር በማንኛውም ጊዜ እንዳትጠጋቸው ብዙ ጊዜ በጥብቅ ተነግሯታል። ምንም እንኳን ረቂቅ የሆነ በታችነት ስሜት ውስጥ ውስጡን ቢነካካትም አብዛኛውን ጊዜ የምታወራውና የምታዋለተው ከዮብነሽ ጋር ሆነ። ጠባይ ለጠባይ በደንብ እስከ መተዋወቅና እስከ መግባባት ደረሱ። በሷና በወዲያነሽ መካከል ያለው ግንኙነት ከእለት ወደ እለት ደራ። መላ ቤተሰባችን እንደወደዳትና እናቴም "እሷ እኮ እንደ ልጄ ነው ማየት፣ ትህትናዋ ብቻ ይበቃል" እንዳለች 9 ወሯ እንደ 9 ቀን አለፈ። የወዲያነሽ አካላዊ ቅርጽና አቋሟ እየተስተካከለ አማረ። የተፈጥሮ ውበቷና ቁንጅኗ ከያደፈጡበት ፉካ ቀስ በቀስ እያዘገሙ ወጡ። ጉንጮቿ ሞላ ብለው በቱንቡክቡክ የወጣትነት ደምና ስጋ ጠረቁ። ምርጊቱ ተገሽልጦ እንደወደቀ ግድግዳ ፈጦ የነበሩ አጥንቷ በስጋ ተሞልቶ በመጠርቃቱ ማለፊያ ወጣት ሆነች። ድፍረስና ስርግ የነበሩት አይኖቿ ቅላታቸው ተገፎ በመጥራቱ እንደ ውድቅት የጨለማ ውስጥ ጧፍ ቦግ ብለው ወጡ። ከሁሉም በላይ ደስ የሚያሰኙና የሚማርከው ግን ፈገግ ብላ ስትስቅ ጠይሙ ጉንጯ ላይ ጎድጎድ ብለው የሚሰረሙጡት ዲምፕሎቿ የውበት ልዩ ምንጮቿ ናቸው። ያረጀ ሞረድ ይመስል የነበረው ክንዷ እንደ መዳመጫ ድንጋይ ለስልሶ ውብ ገላ ሆነ። የውብነሽ 2 እና 3 ጊዜ ያህል ከልብሶቿ መሃል የማይሆኗትና ያረጁባትን መራርጣ ስለሰጠቻት የእናቴን ቦርቃቃ ቀሚሶች አውልቃጣለች። እህት የውብነሽና የወዲያነሽ በቁመትና በአካል መጠን አይተናነሱም። በእድሜም ቢሆን በጣም ተቀራራቢ ናቸው። አብረው ቢቀመጡም ሆነ አጥር ግቢ ውስጥ ከወዲያ ወዲህ ሲሉ በጣም ያምርባቸዋል። የወዲያነሽ እናቴ ሲጠራሩ አንቺ ስለሚባባሉ ጓደኝነታቸው እያደር ጠበቀ። የአንዳንድ ተራ ጉዳዮችም ምስጢረኞች ሆኑ። የወዲያነሽ የተጣለላትን ልብስ ለብሳ ከየትኛውም አቅጣጫ ብቅ ስትል በውበቷና በደም ግባቷ ልቤ ክፉኛ መደንገጥ ጀመረ። አንዳንድ ቀን ያንን ጥቁር ዞማ ጸጉሯን በአራትና በአምስት አቅጣጫ በቀጭኑ ጎንጉና ትለቀዋለች። ያጎናጎኑን ዘዴ በመውደድ አይን መከታተል ልብ ያላልኩት ተግባር ሆነ። ደረጃ ስትመጣም ይሁን ስትወርድ የአካላቷ ንቅናቄና አካሄዷ ጸጉሯን ከወዲያ ወዲህ ሲያዘናፍለው የነፋስ ሽሹታ እንደሚያንቀሳቀሰው እንደ ለመለመ የወይን አረግ ቀንበጥ ደስ ይላል። አልጋዬን ለማንጠፍ መኝታ ቤቴ በገባሽ ቁጥር የተዝረከረኩና የተበታተኑ መጻሕፍትና ወረቀቶች ሰብስባ ስለምታስቀምጥልኝ የግሌ ሰራተኛ ትመስል ነበር። ወይዘሮ የውብዳር ወደ ቤት በመጡ ቁጥር ስለ እርሷ ጠባይና ሁኔታ እንዲሁም ታማኝነት ሳይጠይቁና እህህ ሳይሉ አይሄዱም። ከየወዲያነሽ ሳይሆን ከእናቴ ምስጋና ለማግኘት ሲሉ "ኪዳነ ምህረት ዛሬስ በጣም አምሮብሻል፣ እኔም እኮ ብዬሻለሁ፣ አየሽው አይደል ትልቅ ሰው ቤት መግባት እንዲያሳምራል፣ ወደፊትም ጠባይሽን አሳምረሽ ብዙ አይነት ከዘለክሽ እሜቴም ሆኑ ጌቶች ጥለው አይጥሉሽም" እያሉ ይሸነግሏታል።
እሁድ ለተማታ ከራት በኋላ እንግዳ መቀበያ ክፍል ውስጥ ተቀምጬ መጽሐፍ ሳነብ እናቴ ከወደ መኝታ ቤት መጣ። እንካ እስኪ ጌታነ፣ ዛሬ ደግሞ ለዚች ለወዲያነሽ የአራት ወር ደሞዝ ተቀበያለሁ አስብላ አስፈርምና ስጣት። ያለፈው የአራት ወር ደሞዟ ግን እርሶ ጋር ይሁንልኝ ብላ እኔው ጋር አስቀምጬላታለሁ ብላ 20 ብር ሰጣኝ ሄደች። ምን ጊዜም ከኔ ዘንድ የሚቀመጠውም የደረሰኝን ደብተር ለማምጣት ወደ መኝታ ቤት የገባው፣ ነገር ግን እንደገና መመለስ ስላልፈለኩ እዚያው ተቀምጬ ቀረው። የድካሟን ዋጋ ተጠረቃቅሞ በማግኘቷና እንደ ከዚያ ቀደሞች ሰራተኞች ይህን ሰብረሻል ያን አጥፍተሻል ተብላ ደሞዟ ባለመቆረጡ በልቤ ዙሪያ ልዩ ደስታ ተክፈለፈለ። ዮብነሽ ለነገ ተሰርቶ የሚቀርብ የሂሳብና የድርሰት ስራ አለብኝ ብላ መኝታ ቤቷን ዘግታ ስራ ከጀመረች ቆይታለች። ከአራት በማይበልጡ መስመሮች የአራት ወር ደሞዜ ደርሶኛል የሚል አተታ ከጻፍኩ በኋላ ከመኝታ ቤቴ የበር ላይ ብቅ ብዬ በቀስታ የወዲያነሽ ብዬ ተጣራው። አረንጓዴ ሻሿን በአንገቷ ዙሪያ ሸብ አርጋና ጸጉሯን እንደ ለምድ ትልታይ በጆሮ ጉንዳ አኳያ አንዥርጋ በመጠኑ ወደ ውስጥ ዘልቃ ቆመች። ገባቤ ብዬ ስላዘዝኳት ሁለት አጫጭር እርምጃዎች ወደፊት ተጠጋች። በይ እንግዲህ እዚች ላይ ፈርሚ ብዬ የቀኝ እጅ ክንዷን ተንጠራርቼ ያስኩ። የአካላቷ ትኩሳት በጣቶቼና በመዳፌ በኩል ተሻግሮ ወደ መላ ሰውነቴ በልዩ ስሜታዊ ፍጥነት ተሰራጨ። ሰውነቴ ንዳዱ እንደተነሳበት ሰው ውስጥ ውስጡን ተንዘፈዘፈ። አውራ ጣቷን ቀለም ቀብቼ ለማስፈረም ወደ እኔ ሳስጠጋት ሳቃ መለጣትና ወደ ውጭ እንዳይሰማ አፏን በግራ እጇ አፍና ተንከተከተች። መነሿን ባላውቅም በመሳቁ አረካው እንጂ ቅር አላለኝም። አስፈረምኳት። መጻፍና ማንበብ ትችያለሽ እንዴ ብዬ ጠየቅኳት። ጠይም ፊቷ በፈገግታ ወግግ በማለቱ በመስከረም ወር ቡቃያ ላይ ብርሃኗን የፈነጠቀች የጧት ፀሐይ መሰለች። ፈገግቷ ሳይቀነስ ከንፈሯ ተከፈተ። የልቦኗን እንጃ፣ አፏን ግን ዝምታ ገተው። ትንሽ ዘግየት ብላ ብቻ ብላ ዝም አለች። ብቻ በማለት የገታችው ሐሳቧ ግን አንጎሌ ውስጥ አዲስ ያሳቡ ይቀደደ። ከመቼውም ጊዜ ይበልጥ የወዲያነሽን አስተካክዬ ለማየት ምቹ ስፍራና ጊዜ በማግኘቴ በጣም ደስ አለኝ። ምንም እንኳ በዚያች ሰዓትና አካባቢ ሰው አለመኖሩን አሳምሬ ባውቅም በፍርሃትና በጥርጣሬ ዙሪያውን ቃኘሁት። የውስጣዊ ስሜት የእሳተ ገሞራ ናጠኝ። አድፍጣ አይጥ ስትጠባበቅ እንደቆየሽ ድመት ዘልዬ አንገቷ ላይ ተጠመጠምኩ። ከጥቂት ደቂቃዎች በኋላ ግን ከእንቅልፉ እንደባነነ ሰው ወደ ትክክለኛው የሆነ ዓለም ስመለስ አልጋይ ላይ በግንባሬ ተደፍቼ ነበር። ማንም አጠገቤ አልነበረም። የወዲያነሽ እንዴት እንደሄደችና እንዴት እንደለቀኳት አልታወቀኝም። አልጋው ጫፍ ላይ የነበረው ደሞዟ ተበትኖ አገኘሁት። ገንዘቡ እንደገና ቆጥሬ ኮት ኪሴ ውስጥ ከተትኩ። ቀደም ሲል በፈጸምኩት ድርጊት ውስጣዊ አፍረት ተሰማኝ። መጠኑን የሳተ አካላዊ የስሜት ጥማት እንጂ አንዳችም እርካታ ሳላገኝ ቀረው። ልብሴን በማውላልቅበት ጊዜ አቋቋሟና አነጋገሯ፣ የአይኖቿ ማራኪ ውበትና የአንገቷ አሰባብር በተለይም ከናፍሯ ከፊቴ መጥቶ ተደቀነ። በእለቱ ስለ እርሷ ማውጣትና ማውረድ መጨነቅና ማሰላሰል ጀመርኩ። አዲስ ህይወት መስታወት ከፊት ለፊት ታየኝ። ጋደም እንዳልኩ እኔና እሷ እኮ እኩል ነን። የሰው ልጅ ሚዛና እኩልነታችን የተፈጥሮ ክብራችን አይላቀቅም። ከእንግዲህ ወዲህ እሷን እንደ በታችና እንደ ተዋራጅ መቁጠር የለብኝም እያልኩ ልዩ ልዩ ምኞቶችና በዓላማ ላይ የተመሰረቱ ተስፋዎች አንጎሌ ውስጥ ሸቅሽቄ ጥቂት ሰዓት አሳለፍኩ። በማግስቱ 7:30 ገደማ ላይ ለምሳ ወደ ቤት ስገባ ልብስ ስታጥብ ደረስኩ። መክረሚዋን ቀና ብላ እንኳን አይታኝ አታውቅም ነበር። እኔም እንደ ዘበት ነበር አለፊያት የምገባው። በእጇ ላይ የነበረው የሳሙና አረፋ እያፈነጠቀች አፍረት በሚያሳድዳት ፈገግታ አይታኝ ስራዋን ቀጠለች። ምላሴ የተቋጠረች ወይም ከላንቃ ጋር እየተላከከች ይመስል እንደምን ዋልሽ ማለት እንኳ ተስኖኝ ዝም ብዬ አገባው። አባቴና ሽምገልገል ያሉ ሶስት አዛውንቶች ብዙ ወረቀቶች ዘርግተው ሲከራከሩና ሲጨቃጨቁ ደረስኩ። ጎንበስ ብዬ እጅ ነሳው። በትዕዛዝ የተናገሩ ይመስል ሁሉም አንድ ጊዜ ቀና ብሎ አዩኝ። ከእንግዶቹ አንዱ ብቻ እንደምን ውላል አሉኝ። ነገር እንደሚጎነጉኑና ጣለው ጠፍረው እንደሚሉ ስለገባኝ አንጎሌ እክን ትፍ ብሏቸው በቀጥታ ወደ መኝታ ቤት ገብቼ በሩን
ጎሰም አደረኩት። የወዲያንሽ የእጁ አምጥታ አስተጣጠበችኝ። ወጣ እንዳለች አካሌ ልዩ ውስጣዊ እንቅስቃሴ ጀመረ። የልቤ አመታት ፍጥነት ተለወጠ። አንዳች የሚያንዘረዝር ነገር የተነሳብኝ ይመስል እያቁነጠነጠ የሚያቀበጠብጥ ነገር ወረረኝ። ያመጣችልኝን እንጀራና ጠባቧ ጠረጴዛ ላይ አስቀምጣልኝ ወጣች። ከእግር ጥፍሯ እስከ ራስ ጸጉሯ አየዋት። ለምን ወጥ እንዳላወጣችልኝ ባላውቅም እኔው እያወጣው በላው። በጥቂት ወራቱ ውስጥ ሰውነቷ እንዲህ በመለወጡ በጣም ተደነቅኩ። ደለል እንደተኛበት ወይ በጉሮሮዬ እህል አልወርዳለ። ጎንበስ ብዬ ማዕዱን በምታነሳበት ጊዜ የውበት ቡቃያ አልኳት። በሎሳስ ነበር። እጄን አስታጥባኝ ከወጣች በኋላ ልብሴን ቀያሬ አለባበሴን በመስታወት ተመለከትኩ። መኝታ ቤቴ ውስጥ የተንጠለጠለችው መስታወት ቁመቷ አንድ ክንድ ተኩል፣ ወርዷ አንድ ክንድ ይሆናል። አሁንም ወረቀታቸውን ዘርግተው በሚወያዩ ሰዎች አጠገብ አለፌ ወደ ውጭ ወጣው። ወዲያም ወዲህ ሳልል የወዲያነሽ ልብስ ወደምታጥብበት ቦታ ሄድኩ። ያ ከልጅነቴ ጀምሮ የበረኩበት ኩኩልና ኳስ የተጫወትኩበት ግቢ በጣም አስደሰተኝ። የምታጥበውን ልብስ እያየው እማማና የውብነሽ ወዴት ሄዱ ብዬ ጠየቅኳት። የእነርሱ መኖርና ለመኖር የሚያስጠይቅ ምንም ምክንያት አልነበረኝም። የመጠየቄ ምክንያት አንጠርጥሬ ባላውቅም ወደ ወዲያነሽ እያዳፈ ወሰደኝ። በውስጥ የተቀጣጠለው የወጣትነት ነዲድ መሆኑ ገና እሷን ማነጋገር ስጀምር ገባኝ። ምንም እንኳ ባለፉት ወራት በልዩ ልዩ ጊዜ ዘና ብላ ስታወራ ብሰማትም አሁን ግን ልዩ ደስታ የሚሰጥ መስሎ ታየኝ። አንቺም በዚያ ወደ ትምህርት ትሄጃለሽ፣ እኔ አብረን እንሂድ ብለው አሁን እርሶ ሊመጡ አቅራቢያ ወጣሉ ብላ በሚገመጥ ፈገግታና ይሁት በሚያረሰርስ ሁኔታ እጇ አረፋ ውስጥ እንደተነከረ መለሰችልኝ። ምላሴ ተሳስራ እምቢ ባትለኝ ኖሮ በአያሌው ለማውራት አስቤ ነበር። ሆኖም በአፍረት ከተለጎመ አንደበት ጋር የሚደረግ ጊዜያዊ ግብግብ ከባድ በመሆኑ ዝምታ ያየሎ ጸጥ አሰኘኝ። ደሞዟ ከኔ ጋር ውሎ በማደሩ ከኪሴ አውጥቼ እንቺ አልኳት። ትኩር ብላይታ ተቀበለችኝ። ስንት እንደ ሰጧት እንኳ ሳትቆጥር በደረቷ በኩል ወደ ቀሚሷ ጉንፍ ለቀቀችው። ከዚያም ቀጥ ብላ ስትቆም በእጇ ላይ የነበሩት የሳሙና አረፋዎች በፀሐይ ብርሃን የቀስተ ደመና ቀለማት ብር እያሳዩ ተራ በተራ ፈነዱ። በአእምሮዬ ውስጥ ወዲያው እየተረገዙና በሀሳብ ምጥ እየተወለዱ የሚፈነዱት የፍቅር አረፋዎችና የመወደድ ትርኢቶች ግን በጋድ ማየት አልቻልኩም። አይቼ ሳልጠግባት ተለይቻት ሄድኩ። በሳምንቱ ከውብነሽ ጋር ወደ ገበያ ወጥታ አዲስ ልብስ አሰፍታና ሌሎች ነገሮች ገዝታ መጣች። ያ ውብ ጸጉሯ በአዲስ ቡናማ ሻሽ ሸብ ተደርጎ ዘንከት ዘንከት ስትል እንደ ማለዳ የአበባ ላይ ጤዛ የወጣትነት አይኔን ማረከችው። በእንግድነትም ይሁን በሌላ ጉዳይ ሰዎች ወደ ቤት መጥተው በሚያወሩበትና በሚጫወቱበት ጊዜ አንድ ዕቃ ለማቀበል ይሁን ሌላ ነገር ለማቅረብ ስትመላለስ ሰዎች በአይናቸው እንኳ ሲከታተሏት ካየ ውስጤ በቅናት በግኖ አንጀት ያር ነበር። አይተው የሚጨርሷት እንጂ እንደ ውብ ኮከብ ከሩቅ ተመልክተው የሚተዋት ስለማይመስለኝ በንዴት ተከናለሁ። በባዶ የቅናት ስሜት እርር ድብን እያል ቅናቴን ለመሰወር ያለማቋረጥ ተሰቃየው። በጣም ልዩ የሆነብኝ ግን የገዛ አባቴ እንኳን እያሞጋገሰ ሲጠራትና እንደ ስንዴ ቡቃያ ደስ እያለችው ባረገ የፈገግታ ሲመለከታት በምሰማና በማይበት ጊዜ የቅናቴ ጥርቅም ቆመጡን ይዞ አናት አናቴን ይነትረኛል። አይን እንዳይጥልባትና ምናልባትም ሁኔታው ከዚያ እንዳያልፍ ለማድረግ የምችልበት ዘዴ ሌት ተቀን ማውጠንጠን ጀመርኩ። ለጊዜውም ቢሆን የአባቴ አይኖች በፍትወት ተነድፈው በስጋ ያምሩት ሳይጠመዱ አልቀሩም። ሆኖም በምንም ይሁን በምን ከአባቴ ጋር ተሽቀዳድሜና ተፎካክሬ ድል ማድረግ እንዳለብኝ ወዲያው ገባኝ። ፍቅራዊ ፍላጎቴ ከግቡ ለማድረስ ውስጣዊ ብርታትና ከተደቆሰው ወኔ ውስጥ የተወለደው አዲሱ እሌ በልዩ ኃይል ወደፊት ገፋፋኝ። ጥንካሬው ገና ወደፊት ሊለይለት ነው። አንድ ቀን ማታ እንግዳ መቀበያ ክፍል ውስጥ እንደተሰበሰብን ቡና ተፈላ። የወዲያነሽ ቡና ለመስጠትና ስኒ ለመሰብሰብ ከወዲያ ወዲህ ትመላለስ ነበር። የእኔና የአባቴ አይኖች የወዲያነሽ ዘንድ እየደረሱ ሲመለሱ ከአንድም ሁለት ሶስት ጊዜ ተጋጩ። በዚያች ሰዓት ለምን ታያታለ ብሎ ቢጠይቀኝ አንተስ ለምን ታያታለ ብዬ መለሰለታለሁ እያልኩ እኔው ከኔው ጋር ተካራ ገጥሜ ተቀመጥኩ። በውስጡ ያልኩትን ሐሳብ ፊት ለፊት መናገር እንደማልችል ግን አሳምሬ ያውቃለሁ። ቡናው ከተከተመ በኋላ ሂጂ እስኪ ከናስ ካለጋውንሽ ያንን ጋር ንጠኑት ብላ እናቴ ስላዘዘቻት የወዲያነሽ ወደ ምድር ቤት ወረደች።
የወዲያነሽ ከዚያ ግድም መሄድ ያወቀው አባቴ ታምቆ የከረመው ስውር ፍላጎቱ ድንገት በመገንፈሉ ጉዳዩን አገላብጦ ሳይ ውበቷን ገልጾ ለመናገር ተገደደ። ፊቱን በመጠነኛ ፈገግታ አፍክቶ ወደ እናቴ ዞር ካለ በኋላ አንቺ ተካበች አለ። እንደገና የምን ትለኛውን ያፍረት ገጽታ በፊቱ እየተነበበ ይህች ልጅ ግን እንዴት ነው ያማረባት! ዘቢን መሰለች አይደል እንዴ? እንዲህ ብስሎም የመሰለች ናትና ብሎ ንግግሩን ለመቀጠል አፉ እንደከፈተ ያቺ ውስጥ ውስጡን በጥርጣሬ የተነሳዋለለችው እናቴ ቁጧን አዘጋጅታ የቆየች ይመስል ያ በየሰው ቤት የምሰማውና ሆዶዴን ሲበላኝ የኖረው ቅሌት የባስ ብሎ እዚሁ ቤት የመጣ ልታፈር ልከበር ማለት የለም፣ ቀሚስ ካጠለቀች መቀነት ካዞረች እገባችበት መግባት ነው ብላ ንዴት ስላዳፋት አይኖቿ ተጎለጎሉ። የሁለቱ ነገር እባብ ለባብ ሆነብኝ። ቅጽበት አይቁጣም አእምሮዋ ውስጥ ከተጸነሰ ነገር አፈትልኮ እንደወጣ ገባኝ። ለካስ ቀስ ብላ ትሰልል ኖረዋል አልኩ በውስጤ። የአባቴ ተራ ድንጋጤና የእናቴ ያልታሰበ ተራ ድንፋታ ልቤን በደስታ ክናፍ አበረራት። የአባቴ ድብልቅ ፍላጎት ሳያስበው በመጋለጡ በቀድሞ ትምክተኛ አንደበቱ ደፍሮ መናገር ተሳ ነው። ከው ብሎ ዝም አለ። የሁለቱ ፋይዳ ቢስጠብና ስሜት ለስሜት መሳለል በጣም ቢያስደስተኝም ምናልባት እናቴ በዚሁ በሰማችሁ ብቻ ቅናቷ እያደረ ይጎለምስና የወዲ አይነሽን ታባራት ይሆን በማለት መጪውን ጊዜ በስጋት አይን ተመለከትኩ። የጨዋነቱ ክብር የተገፈፈበት የመሰሉ አባቴ የአይበገር የመሳይ ወኔው ለአመልታ ያህል በርግጎ ከቆየ በኋላ ለመከላከል ያህል አማረባት አልኩ እንጂ ምን ሳደርግ አየሽኝ? እኔ አየራድ ከማንም ብራሪና ወዳቂ ጋር ምል ከሰከስ ነኝ እንዴ? ከጠረጠርሽ ዛሬውን አሁኑኑ መንጥቂያት ብሎ በንዴት ወደ መኝታ ቤት ገባ። የእናቴ ፊት በቁጣ ተከስክሶ አይኖቿ በሽሙጥ ሸኙት። ነገሩ ተባብሶና እንደገና ሌላ ነገር ጭሮ ውጤቱ መጥፎ አይሆን እንጂ እሳትና ጭጥ ያድርጋችሁ ማለት ያልቀረም። ከአባቴ ይበልጥ ያናደደኝና ውስጥ ውስጡን ያበሳጨኝ ግን የቤታችን ዘበኛ ነበር። እርሱ የተነሳ ልቤ በቅናት እሳት ተለብለባ ተሰቃይታለች። በመልኩ በሰውነት አገነባብና ለግላጋነት ከምኑም አልደርስ። ፈገግታውና የባቄላ አበባ የመሰሉ ጥርሶቹ ይማርካሉ። በሥራ ምክንያት በምድረ ግቢው ውስጥ ከወዲያ ወዲህ ሲል ከወዲ አይነሽ ጋር የተገናኙ እንደሆነ ተሳስቆና ተጠቃቅሰው ይተላለፋሉ። ከነዚያ ልበሳቸው ብዬ ከሰጠሁት ሸሚዞቹና ስሮቹ መካከል የለበሰለትማ ማለፊያ ሙሽራ ስለሚመስል ለባብሶ ባጠገቧ ሲያልፍ አይኖቼ በቅናት ደም ይለብሳሉ። አውልቅ ብዬ የምነጥቅበትና ሰበቡ የማይደረስበት ስውር ደባ በማጣጤ ሐሳቤ እንደ ጮማምቶ ቀረ። ለስራው ደፋ ቀና ሲል ሰርቄ ሽንት ቤት ውስጥ ለመክተት ያሰብኩት ጊዜም ነበር። አንድ ቀን ማታ እርሱና የወዲ አይነሽ ተከታትለው ወደ ማድ ቤት ሲገቡ በማየቴ ጨለማ ለብሼ ከአንድ ትይዩ ቦታ ላይ ከሩቁ አደፈትኩ። ከአንድ ጎድጓዳ ሳህን ውስጥ ፍትፍት ቢጤ ሳይሆን አይቀርም ቶሎ ቶሎ እያወጡ ግራና ቀኝ ቆሞ መብላት ጀመሩ። አንድ ሁለት ጊዜ ያህል ለራሷ ትጎርስና ለእርሱም ያንኑ ያህል ታጎርሷለች። የአፉን ውስጥ አላምጦ ሳይወጥ ሌላውም ከከንፈሩ ጫፍ ትደቅንበታለች። ፍትፍት መሆኑ በግምት የሚያስታውቀው ከጉርሿ በኋላ ጣቶቿን በማራገፏ ነበር። ከቀናትና ከጥላቻ ብዛት የተነሳ ቁርጠት እየቀሰፈኝ ይመስል ሰውነቴ ብው ብሎ አንጀቴ በንዴት ተቋጨ። ናውጣ ብዬ እርሱን ከእርሷ ነጥዬ የማስወጣበት ምክንያት እንደ ሰማይ ኮከብ ራቀኝ። ነገር ግን ወዲያው አንድ ቀላል ነገር ትዝ አለኝ። ቀስ ብዬ እያሰላሰልኩ አንድ አራት ያህል ደና ደና ድንጋይ ከለቀምኩ በኋላ ትልቁን የአጥር በር በድንጋይ ጠመድኩት። አራት ጊዜ ያህል እንደመታው ጅብ እንዳየች ቡችላ ሳህኑን ለቆላት ተፈተለከ። እሷ የበሩን መቃን ተደግፋ ቆመች። የወዲ አይነሽም በመጠኑ ለማስደንገጥ ያህል አንዲት ትንሽ ድንጋይ ወደ ማድቤት በሩ አነጣጠር ወረወርኩ። በቀጭን የድንጋጤ ድምፅ ውይ ብላ ወደ ውስጥ ሮጠች። የሁለቱም ትኩስ ድንጋጤ ሳይበርድ ልክ ከቤት እንደወጣ ሰው ተመስዬ ከተደበቅኩበት ቦታ መለስ አልኩና ማን ነው የማን ነው ባለጌ በጨለማ በር የሚደበድብ ብዬ ጮኩ። ማንም አልመለሰልኝም። ዘበኛው የወረወረውን ሰው ለማወቅ በሩን ከፍቶ ወጣ። ባልተረጋገጠ የቅናት መነሾ የፈጸምኩት የተንኮል ድርጊት ራሴን እያሳፈረኝ አፌን አፍኜ ሳኩ። ነገር ግን ወደ ውጪ በመሄድ ፈንታ ወደ ቤት ገባው። ሆኖም መቀመጥም መቆም የሚነሳ አንዳች ውስጣዊ ግፊት መላ አካሌን ናጠው፣ አልቻልኩትም።
ሩብ ሰዓት በማይሞላ ጊዜ ውስጥ የወዲያነሽ እቃ ቤት ውስጥ ስትንጎዳጎዳ አገኘዋት። ጣቴን በቁጣ እየነቀነኩ ከዚህ ከመድረሻ ቢስ ሴታውል ዘበኛ ጋር ያደረክሽን የምትሰሩን ያላውቁ እንዳይመስልሽ የመጣ የምጣ እንጂ የማደርገው አውቃለሁ እኔ ጌታነ ትርክርክሽን ነው ማውጣው ብዬ አፍተጨባት ተመለሱ። ክፉኛ ከው ብላ ነበር። በስውርና በግልጽ መቆጣጣሪን ቀጠልኩ። የወዲያነሽ ከኔ ጋር ምንም አይነት ፍቅራዊ ስሜትና ዘንባል ያልነበራትም ስለሆነም ስለ ግንኙነታችን የምታደርገው አንዳች ጥረት አልነበረም። ይህም ሊሆን የቻለው ሊያታልለኝና የምመለስበትን ለማወቅ ፈልገው ነው ብላ እንደሆነ እያደር ተገለጸልኝ። ከዘበኛው ጋር ስትዳሪ ስትላፊ አይችሻለሁ ብዬ ከገሰስኳትና ከተንደራራውባት ወዲህ ግን ወይ በፍርሃት አለበዚያ በውስጧ ተሰውሮ በነበረ ለጋ ውዴታ ምክንያት እርሱን ችላ ብላ ወደ እኔ መለሳለች። ሆኖም በቀድሞ አንገት ሰባራነቷ ላይ በፍርሃትና በበታችነት ስሜት በመጠመዷ የዝቅተኝነት ጭንቀት አጠቃት። አንድ ቀን ማታ ከኔና ከርሷ በስተቀር መላው ቤተሰብ ከላይ እስከታች በተኛበት ወቅት ኮቴን ሳላሰማ ከመኝታ ቤቴ አስልቼ ወጣሁ። እቃ ቤት ውስጥ ወዳለው ወደ የወዲያነሽ መኝታ ክፍል ለመሄድ እንግዳ መቀበያ ክፍል ውስጥ ስደርስ ከበሩ አጠገብ ቆማ አየኋት። የተከፈተውን የእቃ ቤት መዝጊያ ተደግፋ ቆማለች። አንዲት አራት ማዕዘን መስታወት በግራ እጇ ይዛ በመስታወት ውስጥ ከምታየው ከሌላዋ ነፍስ አልባ እርሷ ጋር ፈገግ እያለች ትስቃለች። ቀና ብላ በድንጋጤ ካየች በኋላ በምን ይለኝ ሀፍረት በእጇ ያዘቻትን መስታወት ከቀኝ እጅ ብብቷ ውስጥ አጣብቃ ይዛ አቀርቅራ ቆመች። እግሬ ላይ መጫሚያ ባለመኖሩ በለስላሳው እግሬ ያደረኩት እርምጃ በስጋጃ ላይ የምትራመድ የድመት አካሄድ ሆኖ ነበር። አጠገቧ ደርሼ ቆም ስል ወደ ጎን ሸረር አለች። ገፋፍቶ ያስወጣኝ ድፍረት እንደ ቅቤ ቀለጠ። ሰውነቴ በአፍረት ተተብትቦ ግድግዳውን ተደግፌ ቆም። አወጣጤ ግን ግድግዳ ተደግፌ ለመቆም አልነበረም። ትሰድበኝና አጉል ታዋረደኝን እያልኩ በፍራቻ ስሜት ውስጥ ከቆየ በኋላ እስካሁን ምን ታደርጊያለሽ ወዲያነሽ ብዬ ለማሽኮርመም ያህል ባቀጠንኳት ድምፅ ጠየቅኳት። እንዳቀረቀረች አሻግራ ወለል ወለሉን እየተመለከተች ማድ ቤት ወርጄ ገላይን ስታጠብ ቆየውና ይሄ ፀጉሬ እንዳያስጠላ ከመተኛቴ በፊት ልጎንጉኖ ብዬ ነው ብላ ዝምቷን ተያያዘችው። ምናልባት ያ መዘዘኛ ዘበኛ ገብቶ አጫውቷት ይሆን በማለት መላ ሰውነቴ በቀናት ግው ብሎ ጋየ። መታጠቡስ ጥሩ አደረግሽ፣ ለመሆኑ ግን እያሸሽ ታጠብሽ ብዬ ጠየኳት። አስካለናት ፍትክ አድርጋ ያጠበችኝ ብላ ንግግሯን ሳጨርስ በቀናት የተስረቀረቀ ልቤን ለማጽናናት እኔስ ያ ዘበኛው ነው ብዬ አልኳት። ፊቷ ጠወለገ። ከወደ ውስጥ የሚወጣውን ትካዜዋ ይገልጽ ይመስል የቀኝ እግሯ ሰበራ አድርጋ ውይ ምነው ምን አልኩት? ከዚያች እርሶ ከተቆጡኝ ቀን ወዲህ ቀና ብዬ የማይቸው አላውቅ። እኔስ ይቺ የድሃ እንጀራ ተበልጥብኛለች ብላ ከፊቴ ላይ ሁኔታዬን ለመረዳት ሰረቅ አድርጋ አየችኝ። ነገሩን ለማቅለልና ምን መልስ እንደሚሰጥ ለማወቅ ስል የቀኝ እጅ ጣቶቿም ያዝ አደረግኩና አረ ለመሆኑ እኔ እንደምወድሽ ታውቂያለሽ ወይ ብዬ በሙሉ ድፍረት ጠየቅኳት። ሆኖም ዝምቷን ጥሶ የሚወጣ የመልስ ቃል ሳላገኝ ቀረው። አገጯን ይዤ ወደ ላይ ቀና አደረግኳት። ያቺን ለስላሳ የምታምር ድንቡልቡል አገጯን ስነካ ሰውነቴ ውስጥ ተናዳፊ ንዝረት ለቀቀብኝ። እንደ ዱር ሀረግ አንገቷ ላይ ተጠምጥሜ ብስማት እፎይታ እንደማገኝ ታወቀኝ። ሆኖም ያንን ያለ አፍረትና ወኔ ቢስነት በላይ ላይ ስለተቸለሰ ሟሽሼ ቀረው። ንገርኝ እንጂ ለምን ዝምት ያለሽ? ሰው ሁሉ እስኪተኛ ድረስ ጠብቄ መጣሁት እኮ እንድትነግርኝና ቁርጤን እንዳውቅ ብዬ ነው አልኩና የያዝኩትን እጇን ትከሻዬ ላይ ሰቀልኩት። ብብቷ ስር የነበረችው መስታወት ወደቀች፣ አልተሰበረችም። እጇን ትከሻዬ ላይ የሰቀልኩት በሽታና በፍቃዷ ባለመሆኑ የጓያ ፍንካሽ የምታህል ደስታ አልተሰማኝም። አሁንም ቢሆን ከዝምታ ጥልቀት ውስጥ መልስ ማግኘት ባለመቻሌ ልቤ በንዴት ተጥመለመለች። ሳልወድ በግድ ለቅቅያት ወደ መኝታ ቤት ተመለስኩ። ስጋዊ አካሌ ዥዋ ብሎ ሲንጋለል፣ አእምሮዬ ግን በሐሳብ ዋዠቀ። ከራሴ ጋር ክርክር ገጠምኩ። ሐሳቧና አስተያየቷን ሳላጠንና ሳላውቅ ወደድኩሽ ብዬ ለምን ዘላበርኩ? ምናልባት ይህን ነገር እንደ ክብር ቆጥራ ያላልኳትና ያልጠየቅኳትን ሁሉ ጨምራ ጨማምራ ታወራ ይሆን እንዴ? በማለት
ከአንድ ሰዓት በላይ እየተሰቃየው ተገላበጥኩ፣ ተጸጸትኩ። ጸጸቴ ግን እንደ አለብላቢት ቅጠል አእምሮዬን ለበለበው እንጂ ሌላ ፍቺ አልሰጠኝም። ሐሳቤን አንድ ፈርሳ ላሲዝ አንቀላፋው። ጊዜው ጎረፈ። ዘወትር እሁድ ከቤተ ክርስቲያን መልስ ረፋዱ ላይ የሚፈላው ቡና የተለየ ክብርና የአከታተም ዝግታ አለው። በአጋጣሚ ውር ላይ ተደርቦ የሚውል እውቅ ተራዳይ ቅዱስ መልአክ ወይም ባለገድል ሰማዕት ከዋለ ውር ተጨማሪ የክት ስም ይሰጠዋል። ዕለተ ሰንበትና ስላሴዎች ናቸው። ዕለተ ሰንበትና ሊቀ መልአኩ ነው። ዕለተ ሰንበትና መብርሃን ወላዲተ አምላክ ናት ይባልና ሶስት አራት አነባበሮ በቅቤ ጨፍ እስኪል ርሶ ይቆረሳል። ጾም ካልሆነ ውለታ ያለና ስለት ያደረሰ ታቦት ከሆነ አንድ ሁለት ጋን ጠላና ሾላ የመሰለ ድፎ ዳቦ አያጣም። ምን ጠፍቶ? የአንድ ቀን ዕለተ እሁድ ባለአጋጣሚ ተረኛ መድኃኔዓለም ስለነበር እናትና አባት ስደተኛው መድኃኔዓለም አስቀድሰው እንደተመለሱ እንግዳ መቀበያ ክፍል ውስጥ ቡና ተፈልቶ አነባበሩ ተቆርሶ የቤተሰብ ወሬ ደራ። ስለ ሀገር ቤትና ስለ ከተማ፣ ስለ ዘመድና ባዳ ሙገሳና ወቀሳ አንዱ ከአንዱ እየተቀበለ አወራ። እናቴ በግልጽ ስለምታውቃትና ስለ ተካሰችባት የአባት የቀድሞ ወዳጅ ስለ ተጠረጠረባቸው ሴቶች እንኳ ሳይቀር እንደ ቀልድ እየተነሳ ተሳቀ። የወዲያንሽ ድንገት ብድግ ብላ ወደ ቀይደች። ያረጀ ያፈጀ ወሬ ስለነበር አልታፈረበትም። በመሃሉ በእናቴ አእምሮ ውስጥ የወዲያንሽ ሐሳብ ድንገት ድንቅር ብሎ ኑሮ እናቴ ተዘባና ሳቀችና ያንተ ነገር ደግሞ ምን ማለቅ ያለው መቼም ልብ አይሞት። ውሸትና ስንቅ እያደር ይቀላል ከሚሉ ወንድና ስንቅ እያደር ይቀላል ቢሉ ኖሮ ጥሩ ነበር አለችና ሕሊና በማይጎዳው ሽሙጥ አፍተጅ ባይሆንብ ኖሮ እንዳንተ አስተያየትማ የትና የት በተዳረስን ነበር ብላ ስለማን በመናገር ላይ እንዳለች እንዲያውቅ ለአፍታ ያልትኩር ብላ አየችውና ደግነቱ የእሷ በሪድነት የእሷ ቀና ብላ ሰው ያለማየት በእጅ እንጂ ብላ በወሬ መሃል የቀዘቀዘች ቡናዋን ጨለጣ ንግግሯ እንደመቀጠል ስትል አንቺ እኮ እንደዚህ አለትም ማድረግሽ አዋረሽኝ አታውቂ። በሌላ ነገር ቢሆን እንዴት ደስ ባለኝ። ሚስት ገመና ከታች ናት ይባል ነበር። እኔ ግን በስተርጅና ታዘብኩሽ። አንዲት ቃል ሳትብላኝ ብታመልጠኝ እንዴት ከገረር ጋር ታወኝ አለና አባት ያለፈውን ንዴትና ቂሙን ከወቀሳ ጋር አደባልቆ ተናገረና መጽሐፉን ለመመልከት አቀረቀረ። ያልጠረጠረ ተመነጠረ አለች እናቴ ባነጋገሯ ኩራትና ግዴለሽነቷን እያሳወቀች። ታዲያ ማንም ብራሪና መረሻ ቢስ በስተርጅና ትዳሪን ትበትነው ብለ ነው ብላ ወደ እኔና ወደ የውብነሽ ተመለከተች። በእንግዳ መቀበያው ክፍል ውስጥ ከአራታችን በቀር ሌላ ሰው ባለመኖሩ አባቴ በጉዳዩ ላይ ተዝናንቶ ለመናገርና ንጽህናውን ለማናዘዝ ይሉንታ አልተጫነው። ከሚያነበው መጽሐፍ ላይ ቀና ብሎ ከ36 ዓመት በኋላ ከገረር ተገናኘ ተጠረጠረ በባል የሞት ሞት አይደለም ወይ? እንዴት ብዬ አደባባይ ሉጣ? በመጠርጠሬ እንኳ ቆሽቴ ተልጧል። ትልልቆቹ ስፍራ ስፍራቸውን ይዟል። እኚህ ምን ይሉን ብሎ ራሱን ነቀነቀና እንደገና ወደ መጽሐፉ መለስ አለ። እስኪ እንደው ተካበሽ ሙት በል ፍቅራችንም በልኝ ለእንደው ልቦና ማልከጀላት ብላ ጠየቀችው። የዝቋላውን ብሎ በመሐላ ነገሩን ከስር ከመሰረቱ መንግሎ በመጣል ከጥርጣሬ ቁጥጥር ውጪ አሽቀነጠረው። የወዳይነሽ ስለ እርሷ ምን እንደተባለና እንደተወራ ባለማወቋ ስራዋና ሁኔታዋ ሁሉ አልተለወጠም። ይልቁንም ለእናቴ ያላት አክብሮትና ታዛዥነት እያደር በመጨመሩ ሁሉንም ነገር የቸልታ ጉሮሮ አጠው። የእናቴም ጥርጣሬ በአባቴ መሐላ እንደ ጢስ በኖ ጠፋ። አባቴም ከዚያ ወዲህ ስለ የወዳይነሽ አኳኋንና አሰራር ትንፍሽም አላለም። እኔና የወዳይነሽ ከቀድሞ በበለጠ ሁኔታ ጠባይ ለጠባይ በመተዋወቃችንና በመግባባታችን ምንጊዜም አንድ ፍኝ ሙሉ ፈገግታ ፈገግ ባልኩላት ቁጥር አጸፋውን በእንቅብ መቀበል ቋሚ ልማድ ሆነ። በየወዳይነሽ አእምሮ ውስጥ ብዙ አስጨናቂ ሐሳብ ውጣ ወረድ እንደሚተራመስ የሚታወቀው ከእያንዳንዷ ፈገግታዋ በኋላ ፊቷ ስለሚጠወልግ ነበር። አንዳንድ ቀን አካባቢውን መልከት ከት ብዬ ሰው አለመኖሩን አረጋግጥና ሰጋዊ ስሜቷን ለመቀስቀስ የሚችለውን የአካላቷን ክፍል ከፍ ወይ ዝቅ ብዬ መደባበስና መጎነታተል አዘወተርኩ። ከወደ ውስጥ እየጋፈረ በሚያጠልማት የአፍረት ጎርፍ አፏን አፍና የሳቋን ግፊት እንደምታመቅ ያስገድዳታል። ፊቷን ሸፍና በመሽኮርምምና
ሰብሰብ ብላ መቀመጥ የዘውትር ልማዷ ነበር። እንደዛ በተሸብ ያደረገችው ሻሽዋን ድንገት ስቤ አይዝና ያንን ውብ ኑግ መሳይ ጸጉር በታትኖ ማየት ወደ እርሷ ከሚስቡኝ ሁኔታዎች ሁሉ የበላይነት ያዘ። አንድ ቀን እንደ ልማዴ የጊዜና ያከባቢ ሁኔታ ተመልክቼ እጇን እያልመዘመዝኩ አፊን ለወሬ ሾል ሾል ሳደርግ ዋ አለችና አይንን እያየች እናቱ ያውትና አጉል ቅሌት ይቀላሉ ያኔ እንደው አውቅ ነው ያው ሂጂ ውጪ ከቤቴ ብሎ መባረር ነው ብላ የተሰደሩ ጥርሶቿን ፈልቅቃ አስጎበኘች። ለወጉ ያል ጥቂት ተላፋን። ልባችን ተቀራርቦ ስሜታችን ይበልጥ ተዋሃደ። በፍቅራዊ ስሜት ለሚከታተሏት አይኖች የምትሰጠው ምላሽ አርኪ በመሆኑ የፍቅራችን ጋቢ አርቡ እየሰፋ ሄደ። እሁድ ጧት ነበር። ወላጆቼ የኦብነሽን አስከትለው ወደ ቤተ ክርስቲያን ሄደዋል። እናቴ ስለኔ ወደ ቤተ ክርስቲያን ያለመሄድ ስትናገር የእሱን ነገር ቶት የእናንተ ጸሎት ለሁላችን ይበቃል ይላል። አይጣልቴ የእሱ የጤናም አይደል ትላለች። በዚያ ጉዳይ ላይ የምታቀርበውን ነቀፌታ ከጉዳይም አልቆጥረው። ተኝቼ አረፈሩ። ጋቢ ለብሼ መኝታ ቤቱን በር ስከፍት ወዲያንሽ አረንጓዴ ውስጥ ልብስ ብቻ ለብሳ እንግዳ መቀበያ ክፍል ውስጥ ሞልቢያ ጨርቅ ይዛ ቆማለች። ጸጉሯ በትንተን ብሎ በአንገቷ ዙሪያ ተሽመልምሎ ይዘናከታል። የአካላቷ ሙላት የመጨረሻው ደረጃን ይዟል። ያ ከዓመት በኋላ በርራይና በአኗኗር በአዘኔታ ላይ ተመስርቶ የነበረው ስሜቴ ፍጹም ተለውጦ አሁን ወደ ልዩ ስጋዊ ውዴታ አጋርሏል። ዛሬ በተለይ በልቤ ውስጥ የጉርምስና ደም ተንሸከሸከ። በትዕዛዙ ያቀራረብ ሳይሆን ልዩ የመቀራረብን ስሜት ለማብሰር በሚያስችል ለስላሳ ድምፅ ነይ እስኪ ወዲያንሽ ብዬ ጠሯትና አልጋው ጫፍ ተቀመጥኩ። የመስታወት ሞልቢያ እንደያዘች በአለባበሷ አፍራ መዝጊያው አጠገብ ቆመች። ሰልከክ ባለው ጠይም ፊቷ ላይ ወርዶ ከጉንጯ ላይ ሲደርስ የሚርመሰመሰው የወጣትነት ሙሉ ደም ግባቷ የምሆኑን አሳጣኝ። ግቢ እንጂ ምን ያስፈራሻል ብዬ ለማግባባት ሞከርኩ። አፈር ከርቷት እንደዘመመች የደሃ ጎጆ አንገቷን ወደ ግራ ጎን ሰበር አድርጋ ቆመች። እንደገና ነይ እንጂ ግቢ ወዲያንሽ ብዬ አባበልኳት። ውስጥ ውስጡን የበላይነት አዛዥ መሆኔ ስለተሰማት ይመስለኛል በፍርሃት እየተናጠች ገባች። በሩን ዘጋሁት። ደነገጠች። የፈገግታዋ ንጋት ቀስ በቀስ ጠለሰ። እንደሚንበረከክ ተማሪ ጉልበቷን ሰበር አድርጋ ወለሉ ላይ ተቀመጠች። እኔም ስለ ወለሉ ወይም ስለ ትቢያው ምንም ሳልጨነቅ ከፊት ለፊቷ ቁጭ አልኩ። በስሜት ተቁነጠነጥኩ። ቤቱና በቤት ውስጥ ያለው ዕቃ ሁሉ መጡብ ደረሱብ የሚሉኝ ስለመሰለኝ አይኖቼ ቃበዙ። ድንገት ብድግ ብዬ ተነሽ አልኳት። አነጋገሬ ቁጣ ቅልቅል በመሰሉ ወዲያው ተነሳች። ልፊያ ቢጤ ለመጀመር በማሰቤ ሽንጧ ላይ ነካዋት። ተሸማቀቀች። ታዲያ ምን ያደርጋል? ምን እንደምፈልግና እንደማድረግ መላቅጡ ጠፋኝ። መላ አካላቴ ብው ብሎ ጋለና ፍርሃቴን ገፈፈው። የለበስኩት ጋቢ ተንሸራቶ እግሬ ስር ወደቀና በእግራችን ረጋገጥ ነው። እጆቼን በአንገቷ ዙሪያ ጠምጥሜ በልዩ ደስታ እምነሸንሽ ስለነበር የወደቀው ጋቢ ቁብም አላልኩት። ድንገት አፈት ልካ ለመሄድ ሞከረች። አልተሳካላትም። ፊቷን ወደ ተዘጋው በር ዙራ ተቀመጠች። ከበስተጀርባዋ ቆሜ ጎንበስ አልኩና እጄን በትከሻዋ አኳያ ወደፊት ቁልቁል ሰደርኩ። እንደገና ከፊት ለፊቷ ዞር የተንበረከኩ። ሳትወድ በግድ አገጯን ወደ ላይ ይዤ ፊቷን አየሁ። እንባዋ ይጎርፋል። በእጄ ስቢያት ተነሳሁ። እኔ እኮ የቀልድ ነው፣ ደስ ይልሽ እንደሆነ ብዬ ነው እንጂ ደስ የማይልሽ ከሆነማ ከዛሬ ጀምሮ ከደረሽበት አልደርስም ብዬ እጆቿን እንደያዝኩ ዝምታዬን ተጎናጸፉ። ለማስመሰል እንጂ ከልብ ያልነበረም። ተፋጠጠ። አይኖቼ ቦዙ። ዘንጉን በደበሳ እንደሚፈልግ አይነ ስውር እጆቿን ዘርግታ አንገቴ ላይ ተጠመጠመች። ደረቴ ላይ ተለጥፋ አገጬ ስራ ቀረቀረች። የፊቷ ትኩሳትና የደረቴ ሙቀት ሲገናኙ ኃይለኛ ነዛሪ የእርካታ ማዕበል አጥለቀለቀኝ። የተስተካከለ ንዝረት ግን አልነበረም። ደረቴ ላይ እንደተለጠፈች በጉንጯ ላይ እያቋጠረ የሚወርደው እንባዋ ስሷ ልብሴን አረጠባት። ከአንዲት ስር ላይ የበቀሉ መንታ መቃዎች መሰልን። ጸጥና ቀጥ በማለታችን አካባቢውን ጸጥታ ሰፈነበት። ግድግዳው ላይ የተንጠለጠለው ገደቢ ሰዓት ጥበባዊ ተግባሩ ለመፈጸም ደወለ። እኔና እርሷም
በዚያችው ቅጽበት ከሰመናችን ባነነ ከራሷ ቀና ብላ በእንባ የተከበቡ አይኖቿንና ፊቷን አሳየችኝ። የስሜቷ ዶፍ ቲፋለ በሰውነቴ ውስጥ ያለው ኃይል ተንጠፍጥፎ ያለቀ ይመስል እጆቼ ዛሉ። ቀስ በቀስ ለቀቀ ሳደርጋት ወለሉ ላይ ወደቀውን ጨርቅ ይዛ በዝግታ ወጣለች። አይኖቼ አብሯት ተጓዙ። እኔም ወለሉ ላይ ወድቆ በአቧራ የተልሞሰሞሰውን ጋቢ አራግፌ ወደ አልጋው ግርጌ ወረወርኩት። አልጋዬ ላይ ወጥቼ በጀርባዬ ተንጋለልኩ። ተንጠራራሁ፣ አፋሸኩ፣ እግሮቼን እያኮራመትኩ ዘረጋሁ። ጥልቅ ፍቅር በውስጤ ተፍለቀለቀች። የአልጋው ሽቦች እስኪያንሳጥጡ ድረስ ተወራጨው። እንደገና ቀና ብዬ አልጋው መሃል ተቀመጥኩ። እስተራስጌ በኩል በሚስማር ላይ የተንጠለጠለውን ኮቴን ተንጠራርቼ አወረድኩና ከልብሴ ጋር የከረረ ጠብ ያለኝ ይመስል አሽቀንጥሬ ግድግዳው ላይ አሳተምኩት። ካልጋው ላይ እመር ብዬ ወርጄ የወዲያንሽ አጥባና ተኩስ ያስቀመጠችልኝን ሱሪ ከሻንጣ ወጣው። አልጋው ጫፍ ላይ ተቀምጬ እግሮቼን በአንድ ጊዜ ቁልቁል በሱሪው አቆልቆ የሰደድኳቸውና ቀጥ ብዬ ቆምኩ። በዙሪያ ያለው ነገር ሁሉ አዲስና እንግዳ ነገር መስሎ ታየኝ። ሰማያዊ ሸሚዝ ለብሼና ግራጫ ኮት ደርቤ ጸጉሬን ሳላበጥርና ያደረ ፊቴን ውሃ ሳላስነካ መሰስ አልኩ። ወዴት እንደምሄድ አልወሰንኩም። ደረጃውን ወርጄ ግቢው መሃል ደረስኩ። የወዲያንሽ የሚያምር ቢጫ ቀሚስ ለብሳና አመድማ ሻሽ አስራ ማድቤት በራፍ አጠገብ ቆማ አየኋት። በግራ እጇ አንድ ንጹህ ነጭ ጭልፋ ይዛ ነበር። በዚያ ሰምቼ በማልጠግቦ ድምጿ እጆን ላስታጥቡ መምጣቴ ነበር፣ ቁርስ አዘጋጅቻለሁ፣ ቆዩ አትሂዱ አለችኝ። በአድራጎቴ ሁሉ እንዳልተቀየመችና ቀር እንዳልተሰኘች በማወቄ ልቤ በደስታ እንደ ፈረሰኛ ጎርፍ ሽቅብ ዘለለች። ላሳየችኝ ብሩህ ገጽ የተከማቸ ፈገግታ ላኩና ተመልሼ እመጣለሁ፣ አዘጋጅተሽ ጠብቂኝ ብያት ወጣው። የትም ዋልኩ እንጂ እንደ አባባል ያልተመለስኩም። ቤተሰቡ በሞላ ስለ ሁለታችን የስሜት ቁርኝት የሚያቀው አንዳሽ ነገር አልነበረም። የአባቴ የእረፍት ሰዓታት ሃይማኖት ነክ መጽሐፍት ለማንበብና ያንኑ የህግ መጽሐፍት በመነዝለዝ ላይ ስለተመደቡ ለሌላ ጉዳይ የሚውል ጊዜ አልነበረውም። እናቴም የተማረ ሰው አዋቂ ነው እያለች በጣም ስለምትመካብኝ በእርሷ እምነትና ልማድ ከገረድ ጋር ይህን መሰል ግንኙነት ይፈጽማል ብላ አልጠረጠረችም። ከሁሉም በላይ የጠቀመኝና ከመሳቀቅ የሚያዳነኝ ግን በማንኛውም ጊዜ ቢሆን ቤተሰቦች ባሉበት አካባቢ ሁሉ እንኳንስ ፈገግ ማለትና ቀና ብለሽ እንዳታይ ብዬ መክሪያት ስለነበር ቃሌን አክብራ በፍቃደኝነት መዝለቋ ነበር። ጊዜው እየጨመረ በሄደ ቁጥር የሁለታችን ጽኑ ፍቅራዊ ግንኙነት እየሰፋ መጎልመሱን ቀጠለ። ሰው ከሌለና ቤተሰቦቼ ራቅ ወዳለ ስፍራ መሄዳቸው ከተረጋገጠ መኝታ ቤቴ ድረስ ቀጥ ብላ ትመጣና ያላንዳች ፍርሃት ተጫውታ መሄድን ተላመደችው። አበባና ንብ ሆንን፣ ተጣጣምን። በልቢ ውስጥ የፍቅር እውነተኛ ቡቃያ በቀለ። የቡቃያው የህይወት መስኖ የሚፈልቀው ከወዲያነሽ የፍቅር ምንጭ ሆነ። አንድ ነገር በማበላሸቷ የሚሆን ወይም በመስበሯ እናቴ ስትቆጣትና ግልፍ ብሏት ስትገስጻት በማይና በምሰማበት ጊዜ ሁሉ ግልጽ ባልሆነ ያነጋገር ዘዴ እየተጠቀምኩ የውክልና ያህል ጥብቅና ቆምላት ጀመር።